90 ደቂቃ በኢንቲቤ ደራሲ ዊሊያም ስቲቨንሰን ተርጓሚ ማሙድ ድነር ተራኪ የሰይነሽ ልጅ 90 ደቂቃ በኢንቲቤ መብረቁ የእስራኤል ኮማንዶ ጦር በኢንቲቤ የፈጸመው አስደናቂ ዘመቻ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች ኖባ አዲስ ስራ መጥተናል። የሰይነሽ ልጅ አብራችሁ ቆይታ አደርጋለሁ። ከዚህ ቀደም እንደምታደርጉት እንደወትሯችሁ ሁሉ ያንዳንዱን ቪዲዮ ላይክ እንድታደርጉልን በአክብሮት እንጠይቃችኋለን። ወዳችሁ ፈቅዳችሁ ያደመጣችሁን የተከታተላችሁን እየተመለከታችሁን ስለሆነ አክብሮታችን ለቅ ያለ ነው። ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳይመልጧቸው የደወል ምልክቷን እንዲጫኑ አስተውሱልን። ለዛሬ እነሆ ይህን የእውነተኛ ታሪክ መጽሐፍ ይዘንላችሁ መጥተናል። 90 ደቂቃ በኢንቲቤ ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እንጋብዛለን። መልካም ቆይታ። ክፍል 3 የአደጋ ጣዮቹ በልምያ ወታደራዊ እርምጃቸውን በአስቸኳይ እንዲፈጽሙ የሚገፋፋ ሁለተኛው ሁኔታዎች ወደ እስራኤል የመከላከያ ሚኒስቴር ጽፈት ቤት መጉረፍ ጀመሩ። ፍቱ ሲወዘውዛቸው የነበሩት የመከላከያ ሚኒስቴርም እስራኤል አሁን በሩን ከከፈተች የክፍለ ዘመኑ አስቀቂ ምዕራፍ ይሆናል። ስለ ተጠላፊዎች ህይወት በበኩል ያለኝ እምነት በጦር ሜዳ እንደተሰለፉ እስራኤላውያን ወታደሮች አድርጌ ነው የምመለከታቸው ብለዋል። ይህንም ንግግር ያሰሙት የዳዊት ቤንጎሪዮን ፎቶግራፍ በተሰቀለበት በስተግርጌ ቆሞ ስለነበረ ንግግሩ ከተደረገላቸው ወታደሮች አንዱ በኋላ ሲያስረዳን ንግግሩን ስናዳምጥ የኔ ሐሳብ ግትር እፍረተቢስ ፈጣንና ቁጡ ሰው የመንፈስ በፎቶግራፋቸው ላይ የሚነበብ ይመስል ነበር ብሏል። ራሳቸው የመከላከያ ሚኒስቴሩም ቢሆኑ ዳዊት ቦንጎሪዮን ሞተው የ17ቱ ቀን ጦርነት ከተፈጸመ በኋላ ስለርሳቸው ሲናገሩ የይሁዳውያን ሁሉ መንፈስ ነበሩ ብለዋቸዋል። በመከላከያ ሚኒስቴር ጽፈት ቤት ገለጻ ሲደረግላቸው የነበሩት ወጣት መኮንኖች አሚንን ከመጥለፍ ጀምሮ የተጠለፉትን መንገደኞች እስከ ማስለቀቅ ድረስ የወጣውን ዝርዝር ጥናት ይዟል። 3 ዓመታት ቀደም ብሎ እስራኤልን አፋጧት እንደነበረው የመሰለ አወዛጋቢም ችግር እንደገና እንደደረሰባትና ከዚያም ማዘቅት ጎትቶ ሊያወጣ የሚችል ያንንም መራራ ጽዋሽ ቀንጥሮ ሊጥላት የተዘጋጀ አንድ ሰው መገኘቱንም ተረድቷል። የጊዜው ፍጥነት ወታደሮቹን አሳስቧቸዋል። እስራኤልን ለማጥቃት የሚደረገው ጥረት ዓለም አቀፍ አሰሳ እየሆነ መሄዱን እንደዳን ሾምሮን የመሳሰሉ ታዛዥ መኮንኖች አምነውበታል። በአድማና በአመፅ በሚዘጋጀው ህግ ህዝቦችን ለመግዛትና ለማንበርከክ በሚደረገው ጥረት ደግሞ ንጹህ ዓለም በስጋት ላይ እየወደቀበት ሄዷል። ለጸጥታቸውና በተለይም ለሞራል ጥንካሬያቸው እንዲታገሉም የሚረዷቸው ሆኗል። ወደ አፍሪካ ሀገር ዘልቀው ትዕዛዝ ለመፈጸም የተመደቡት ወታደሮች ግን የፍርሃት ምልክት ከቶ አልታየባቸውም። ምንም እንኳን ቁጥሩ በርከት ያለ ጦር ቢታጠርም በኢንቲቤ የአየር ማረፊያ አውሮፕላኖችን ሌሊት ለማሳረፍ ምንም ችግር እንደማይኖር የአየር ኃይል ባለስልጣኖች አረጋግጠዋል። የባህር ኃይሉም ተከላካይ የኤሌክትሪክ መሳሪያዎች አቅርቧል። የዓለም ህዝብ አስተያየትስ ምን ይሆናል? የመብረቁ ጦር የሚደርስበት ጉዳት ምናልባት ከፍተኛ ሊሆን ይችላል። እርግጠኝነት ጦርነት መሆኑን የዓለም ህዝብ ለማመን አልፈልግም። ከጦርነትም ጦርነት ያውም ያለማስጠንቀቂያ የሚፈጸም ጦርነት ነው። ዓለማውም የጸነውን ህብረተሰብ ለማሰቃየት የሚቀነበብር ነው። ጠላቶቻቸው እነማንና የት ቦታ ላይ እንዳሉ ጠንቅቆ አውቋል። በሚኒስትሩ ጠረጴዛ ላይ የተቆለሉት መረጃዎች በትክክል የተቀነባበሩ ናቸው። 3 ዓመታት ቀደም ብላ በአረብ ሊግ ውስጥ አባል በሆነችው ሶማሊያ ውስጥ የደፈጣ ተዋጊ ቡድን ጽፈት ቤቱን ከፍቷል። ዩጋንዳም ይህንኑ ዓላማ በመከተል ለአደጋ ጣዮቹ እጇን ዘርግታላችኋለች።
የርዝዋም ተባባሪነት ሶማሊያና ሌሎችን አገሮች የሚያደፋፍር ሆኗል። ሶማሊያ ውስጥ የሚገኙትም ዶክተር ዋዲ ሀደድ ነበሩ። እኚህ ቀበሮ እየተባለ እንደሚጠራው ሰው የእጅ ጌታውቁ ናቸው። እስራኤል የመረጃ ድርጅት ወኪሎች ለርሳቸው የቱን ያልጠንቀቀውና አጣርተው እንደሚያውቁ የሚያሳየው ጊዜ ደግሞ እየተቃረበ መጣ። ሐምሌ 11 ቀን 1970 ዓ.ም ተመረተ። ዶክተር ዋዲ ሀዳድ ከተሰነዘረባቸው አደጋ በታምር አመልጧል። የእርሳቸው ህይወት መትረፍም የፓለስታይን አደጋ ጣይ ቡድን በመላው ዓለም ለደረሰው አደጋ ሁሉ ዋናው ምሰሶ ሆኗል። ስለ ህይወታቸው መትረፍ የሊባኖስ የጸጥታ ክፍል ያጠናቀረው መረጃ በጭሩ እንደሚከተለው ተጠቅሷል። ሐምሌ 11 ቀን በዶክተር ዋዲ ሀዳድ መኖሪያ ቤት ላይ የወረደው የሮኬት ናዳ በመስከረም ወር 1969 ዓ.ም ተመረተ በፓለስታይን ነጻ አውጪ ድርጅት ጽህፈት ቤት ላይ ከወረደው ድብደባ ጋር ተመሳሳይ ነው። በዶክተር ጆርጅ አበሽ በሚመረው የፓለስታይን ግንባር ቀደም አቋም ውስጥ ከፍተኛ ኃላፊ በሆኑ ሰው የመኖሪያ ቤት ላይ የተጣለው አደጋ በቀላሉ የሚገመትና በተራሰውም ላይ የተሞከረ አልነበረም። ዶክተር ዋዲ በዚያ ግንባር ቀደም አቋም ውስጥ በሁለተኝነት የተመደቡና የአረብ ናሽናሊስት እንቅስቃሴ መስራች ሆኖ ናቸው። በዚህ ዕለት በዶክተር ዋዲ መኖሪያ ቤት ላይ አደጋው ሲጣል በነሐሴ ወር 1969 ዓ.ም ተመረተ የትራንስ ወርልድ አየር መንገድ ንብረት የሆነውን አውሮፕላን ጠልፈው ወደ ደማስቆ ከወሰዱት ጠላፊዎች ጋር ተባባሪ የነበረችው ሌይላ ካሊድ በእንግድነት ከዶክተሩ ቤት ነበረች። ግን ምንም ጉዳት ሳይደርስባት አመለጠች። በዚያ ጊዜ ሶቪየት ውስጥ የተሰሩት የካቱሻ ሮኬቶች ወደ ዶክተሩ መኖሪያ ቤት ሲወነጨፉ ዶክተሩ በመጠኑ ሲቆስሉ ባለቤታቸውና የስምንት ዓመት ልጃቸው በእሳት ስለተቃጠሉ ለሕክምና ወደ አሜሪካ ዩኒቨርሲቲ ሆስፒታል ተወሰዱ። ያን አደጋ ያደረሰው አህመድ ባዛራት የተባለ ከሶስት ወራት ቀደም ብሎ ቤሩት የገባና የኢራን የይለፍ ፈቃድ የያዘ ሰው ሳይሆን እንዳልቀረ ታምኖበታል። ሮኬቶችን እየተከታተለ በተኮሰበት ሕንፃም ውስጥ በ1970 ዓ.ም በፋታ ድርጅት የተሰራ የሚል ቃል በእንግሊዝኛ ጽፎ ተገኝቷል። ዶክተር ዋዲ ሀዳድ በአሜሪካ ዩኒቨርሲቲ የተመረቁና የዶክተር ጆርጅ ሀባሽ የቅርብ ረዳት የሆኑ ናቸው። በየሀገሩ የሚዘዋወሩ እንጂ በአንድ ቦታ ከቶ ምንም ቢሆን የሚቀመጡ አይደሉም። አደጋውን የጣሉባቸውም እስራኤሎችና የአሜሪካ መረጃ ድርጅቶች መሆናቸውን የፓለስታይን ድርጅትም ሆነ ዶክተሩ አምነውበታል። አደጋውን የጣለው ሰውዬ የአረብኛ ቋንቋ በብዙ ስለማይችል እንደ ልቡ ከሰዎች ጋር እንደማይቀራረብ ታውቋል። በተደረገውም ክትትልና ምርመራ ሰውየው የዶክተር ዋዲ ሀዳድን መኖሪያ እንደምን አጣርቶ ሊያውቅ እንደቻለና በተለይም ደግሞ ዶክተሩ ከፓሪስ በተመለሱ በሶስተኛው ቀን አደጋውን ለመጣል ነፍሰ ገዳዩን የረዱትን ሰዎች ለማወቅ ቀጥሎም በዚያ ምሽት ሌላ ካሊድ ከዶክተሩ ቤት መገኘቷን አበጥሮ ለማወቅ እንደምን ቻለ ለሚለው ጥያቄ መልስ ለመስጠት በሰፊው ጥናት ተደርጎበታል። አደጋ ጣዩ ከአውሮፓ እንደመጣና በሉፍታንዛና በፈረንሳይ አየር መንገዶች እየበረረ ወደ ቤሩት እንደገባ የተገኙት መረጃዎች አረጋግጡ። ያን አደጋ ለመጣልና ዶክተር ዋዲን ለመግደል ከአንድ ሰው በላይ የሚጠይቅ ተግባር በመሆኑ ደግሞ አህመድ ያን አደጋ ብቻውን ሳይሆን ከሌሎች ጋር በመተባበር እንደፈጸመ ታምኖበታል። ያሲር አራፋት ያን አድራጎት አውግዘው የፓለስታይንን ንቅናቄ ለመደምሰስ የሚደረግ የወንጀለኞች ጥረት መሆኑን አስታወቁ። አህመድ ሮኬቶችን በአውሮፕላን ይዟቸው ገብቷል ወይም በድብብቆሽ ቤሩት ውስጥ ገዝቷቸው ይሆናል። ይሁንና ቤት ለመከራየት፣ ቦታዎችን ለማወቅ፣ እቅድ ለማውጣት ተባባሪዎች የሆኑ ሌሎች ሰዎች ሳይኖሩት እንዳልቀሩ ታምኖበታል። እርሱ ወደ ቤሩት የተወሰደው ግን ሮኬቶችን አነጣጥሮ ለመተኮስ ብቻ ሳይሆን አልቀርም። መቼም በመሰረቱ ጥቂት ሰዎች የሥራው ተባባሪዎች እንዲሆኑ ሳይቀጠሩ እንዳልቀረ ታምኖበታል። ይሁንና እነማን እንደሆኑ ግን አልተደረሰባቸውም። የመረጃ ድርጅቶችና የፖሊስ ጓዶችን ምርመራ ሳይንቲፊክ በሆነ መሳሪያና በጥበብ እንዲከታተሉት በጥብቅ ተጠየቁ። ይሁንና በመጀመሪያ ደረጃ ቆራጥና ዝግጁ የጦር ኃይል ያስፈልጋል። በኋላ እንደተገለጸው ግን አህመድ ሬዮፍ የተባለ ሰው ከምዕራብ ጀርመን ወደ ቤሩት ገብቶ አደጋውን እንደጣለው አህመድ ባትዛራት እርሱም ከቤሩት ወጥቷል። በጉዳዩ የምዕራብ ጀርመን አየር መንገድ ጣቢያም ኃላፊነት ነበረበት። የጀርመን የጸጥታ መስሪያ ቤት ክፍልም
በአውሮፕላን ማረፊያ የሐሰት ይለፍ የያዘውን መንገደኛ ሲገባና ሲወጣ መቆጣጠርና ሚያስ ሲገባው ነገሩን በቸልታ በማሳለፉ ከተጠያቂነት ጣጣ ሊያመልጥ አልቻለም። ሌላው አስተዛዛቢውና ወዛጋቢው ምዕራፍ ደግሞ አደጋጣዮቹ ረኬቶችን ሊባኖስ ውስጥ እንደገዟቸው ወይም እንዳገኙአቸው እንጂ ይዟቸው እንዳልገቡ ለማስመሰል የተደረገው ሽፍንፍን ዘዴ ነበር። ዶክተር ዋዲ ሐዳድ አውሮፕላኖችን እያስጠለፉ ለአደጋ ማስጣሉ ተግባራቸው ሥራ ማከናወኛ የሚሆን ገንዘብ ማግኘቱንም አይጠሉትም። ለዚህም ማረጋገጫ የሚሆነው በካቲቶር 1972 ዓ.ም የሉፍታንዛን አውሮፕላን አስጠልፈው ወደ ሄደን ማስወሰዳቸውና ለዚሁም ማስለቀቂያ 5 ሚሊዮን የአሜሪካ ዶላር መቀበላቸው ነበር። እንግዲህ ከያቅጣጫው የተጠረቃቀሙት ገመዶች ተቀጣጥለው ተከታታዮችን እየጎተቱ የወሰዱት የፓለስታይን ነጻ አውጪ ግንባር ቀደም ጦር የዘመቻው ክፍል ኃላፊ ወደ ነበሩት ዶክተር ዋዲ ሐዳድ ሆነ። በመጀመሪያ የጀርመን የመረጃ ድርጅት ገምቶት የነበረው ያን አውሮፕላን ምናልባት ተራ ወሮበሎች ወይም በተራቀቀ ስልት የተራቀቁ ጠላፊዎች ሳይንቁት እንዳልቀሩና የፓለስታይንን ነጻ አውጪ ድርጅት ዝና ለማጉደፍ ሲሉም የእስራኤል ወይም ሻምቤት የተባለው ድርጅት በልዩ ስልትና ጥበቡ ፈጽሞት ሊሆን እንደሚችልም ጠቁሞ ነበር። በሚገባ የተጠናቀረው የዶክተር ዋዲ ሐዳድ ልዩ ስጦታና ሙያ የመስመር ቁጥር 139 ተጠልፎ ወደ ዩጋንዳ መወሰድ እስራኤልን የመገናኛ ሚኒስቴር ጋድ ያኮቢን ወደ መነጫነጩና መቅበጥበጡ አድርሷቸዋል። የምስራ ቤታቸውን ማላፊነት ስለ መንገደኞች ሰላምና ደህንነት የተቻለን ሁሉ መጠንቀቅና መንከባከብ ነበር። ሌሎች ሀገሮች ደግሞ አደጋጣይነትን ለመቋቋም ባለመጣጣራቸውና አንገታቸውን በማቀርቀራቸው ጋድ ያኮቢን የሚያስመርርና ተስፋ የሚያስቆርጥ ሆነባቸዋል። የአረቦችን የአፍሪካውያንና የእስያውያንን ስሜት ላለመንካት ሲሉ ብዙዎች መንግስታት ይጠነቀቃሉ። ስለዚህ ሁኔታም ቢሆን ይሁን እንጂ ማንም ጠላፊ ቢሆን አውሮፕላን አንቆ ወደ ኮሚኒስት ሀገሮች አይሄድም ሲሉ ጋድ ያኮቢ ድርቅ ብለው ይከራከራሉ። በጊዜው ስላፋጠጣቸው ጉዳይ ሲናገሩም በመስመር ቁጥር 139 ጉዳይም ቢሆን የተጠየቀውን ሁሉ ከፍለን ኃላፊነት ወስደናል። ከመጀመሪያው እስከ መጨረሻው ድረስ ሌሎቹ ባለጉዳዮች ባሳዩት ቸልተኝነት ብቻዋን የተሰቃየች እስራኤል ናት ብሏል። ዓለም አቀፍ የሆነውን አደጋጣይነት እስራኤል ብቻዋን እንደተጋተረችው አምናበታለች። ስጭጋሪ አስፈሪና አሳሳቢ የሆነውን የአየር ውንብድና ለመቋቋም የሚያስከትለውን የፖለቲካ ጣጣ በመስጋት ብዙዎቹ ምዕራባውያን አገሮች ጭጭ ያሉበት ችግር ነበር። ሐምሌ 2 ቀን አርብ ዕለት ስለ ዶክተር ዋዲ ሐዳድ ሁኔታ እስራኤል ሌሎች ማስረጃዎች ሰበሰበች። ይኸውም ወደ ኢንተቤ የምታዘምተው የመብረቁ ጦር ግዳጅ የከሸፈ እንደሆነ በእስራኤል ላይ ትችትና ወቀሳ ለመሰንዘር የሚሽቀዳደሙትን ሁሉ ለመቋቋም የሚያስችል ዝግጅት ነበር። የዶክተር ዋዲ ሐዳድ ባልደረቦችና ጓደኞች በየአቅጣጫው ተሰራጭተው ከመካከለኛው ምስራቅ አህጉር አካባቢ ውጪ ከሚስጥር ድርጅቶች ጋር በመተባበር እስራኤልን ለማጥቃት የሚረዳቸውን ስልት ሁሉ ከማቀነባበር ችል እንደማይሉ ተረጋግጧል። በዚህ ቡድን ውስጥ የተደላደሉት አባሎች ሁሉ መጠነኛ የሆነች የፕሮፓጋንዳ ግዳጅ አለችባቸው። የሚያገኙአትን ወሬ ሁሉ ማሰራጨት ነበረባቸው። በዚያውም ደግሞ የሰላም ፈላጊነታቸውን አዝማሚያ ሁሉ ለማሳየትም አጋጣሚያቸውን ሁሉ ማዋቀር ነበረባቸው። ቁጥራቸው አነስተኛም ቢሆን በአስተዳደር አቋሞች በኩል ደግሞ ዓለም አቀፍ ግንኙነቶችን ለማስፋፋትም እንዲጣጣሩ ኃላፊነት አለባቸው። የ46 ዓመት ጎልማሳ የሆኑት ዋዲ ሐዳድ የግሪክ ኦርቶዶክስ ሃይማኖት ተከታይ ናቸው። የወጣትነት ጊዜያቸውን የሚያሳልፉት በኢየሩሳሌም ከተማ ነው። አባታቸው ኤሊያንስ እና ሶራላያ በኦቶማን ኢምፓየር መጨረሻና በእንግሊዝ አስተዳደር ዘመን በፓለስታይን ውስጥ እጅግ የተደነቁና የታወቁ መምህር ነበሩ። ልጃቸው ዋዲ ሐዳድም ከዶክተር ጆርጅ አብርሽ ጋር ሆነው ቤሩት በሚገኘው የአሜሪካ ዩኒቨርሲቲ ስለ መድኃኒት ቅመማ የተማሩ ሆኑላቸው። ሁለቱ ምሁራን የአረብን ዓለም ለማስተሳሰርና ለማግባባትም ሲሉ የአረብን ናሽናሊዝም ንቅናቄ መስርተው ከፕሬዝዳንት ናስር ጋር ግንኙነታቸውን ማስፋፋት ጀመሩ። በ1967 ዓ.ም ላይ የፓለስታይን ግንባር ቀደም አደጋ ጣይ ቡድን እንደተመሰረተ ዋዲ ሐዳድ እንቅስቃሴ ሞተር ሆኑ። ወዲያውም በ1968 ዓ.ም
የቡድኑ የመጀመሪያው ስራው በተግባር ላይ እንዲገለጽ አስፈላጊ ሆነና የአልአላ አውሮፕላን ተጠልፎ ወደ አልጀሪያ ተወሰደ። የዶክተር ዋዲ ሀዳድና የዶክተር ጆርጅ አበሽ የሚስጥር ተግባር የተጀመረው በ1963 ዓ.ም ዮርዳኖስ ውስጥ ነበር። ሁለቱም ዶክተሮች የአረብ ናሽናሊዝምን እንቅስቃሴ ለማቀላጠፍ ሲሉ አንድ ለይስሙላ የሆነ የአይን መታከሚያ ክሊኒክ አማን ውስጥ ያቋቁማሉ። በዚያች ክሊኒክ ውስጥም እንዴት አነስተኛ የማተሚያ መሳሪያ ያስገቡና አንዳንድ መልእክቶችን እያተሙ ማደል ይጀምራሉ። በዚያ ዘዴ የፓለስታይን ታጋዮች አቋም ይጠናከራል። ከስድስቱ ቀን ጦርነት በኋላ በጆርጅ አበሽ መሪነት የፓለስታይን ነጻ አውጪ ግንባር ቀደም አደጋ ጣይ ቡድን ሲቋቋም ዋዲ ሀዳድም የዘመቻው ክፍል አዛዥ መኮንን ይሆናሉ። የዚሁ ድርጅት ጠቅላይ ጽህፈት ቤት ወደ ቤይሩት ከተዛወረ በኋላ የዶክተር ዋዲ ሀዳድ መኖሪያ ቤት የዘመቻው ስልት የሚቀላጠፍበት አማካይ ቦታ ይሆናል። ከዚያም ስልቱና ቅልጥፍናው እየተስፋፋ ይሄድና ድርጅቱ ለመጀመሪያ ጊዜ ከድንበሯና ከአካባቢዋ ውጭ እስራኤልን ማጥቃቱን ይጀምራል። የአደጋ መጣሉ ዘመቻ ከእስራኤል ውጭ እንዲቀላጠፍ ዋዲ ሀዳድ የተቻላቸውን ሁሉ ጥረውለታል። የመጀመሪያው ሙከራቸውም እስራኤል ጠቅላይ ሚኒስትር የሆኑት ዳዊት ቦንጎሪዮን እግረ መንገዳቸውን ዴንማርክ አውሮፕላን ማረፊያ አርፈው በነበረው ጊዜ ለመግደል የተደረገው ሙከራ ነበር። ከዚያም ቀጥለው አውሮፕላኖችን የማስጠለፍ ስልታቸውን ማቀነባበር ጀመሩ። በእርሳቸው ዕቅድ መሠረትም አንድ የኤል አል አውሮፕላን ወደ አልጀሪያ፣ አንድ የትራንስ ወልድድ አውሮፕላን ደግሞ ወደ ደማስቆ እየታነቁ ተወሰዱ። የጠላፊዎቹ አባሎች አዛዥም ሌላ ካሊድ ሆነች። የዋዲ ሀዳድ የአውሮፕላን ጠለፈው ስልትና ጥናት እየተራቀቀን በመሄዱ በተከታታይ ሶስት አውሮፕላኖች ተነቁ። ዶክተር ዋዲ መልከ መልካም በመሆናቸው ሴቶችን ለማግባባትና የሥራ ተባባሪያቸው ለማድረግም ችሏል። በጠለፈው ቡድን ውስጥ ከተሰማሩትም መካከል ጥቂቶቹ የምስጢር ወዳጆቻቸው ነበሩ። በዚህም የተነሳ ዴንማርክ ውስጥ በተደረገው ዘመቻ ተካፋይ የሆነችው ውቤቷ ሳሊሙና ሳውዲ በነበረችበት ሌይላ ካሊድም ሆነች የእርሷ ተከታይ ጋይት ቶማስ የተባለችው ሌላዋ ሸጋ የጠለፈው ቡድን ተካፋዮች እስከ መሆን የደረሱት የዋዲ መልከ መልካምነት እያግባባቸው ሳይሆን እንዳልቀር ተገምቷል። እንዳለመታደል ሆነናም ጋይት ቶማስ የጃፓን አየር መንገድ ንብረት የሆነውን ጃምቦ አውሮፕላን ከጠለፉ በኋላ በእጇ የነበረው ፈንጅ ፈነዳና በአጭር ቀጫት። ዋዲ ሀዳድ ብዙ ጊዜ ለህዝብ አይታዩም። ፎቶግራፍ ላለመነሳትና የሚያደርጉትንም ጉዞ ለመደበቅ በጣም ይጠነቀቃሉ። ለስራቸው ማስጌጃ የሚሆን ገንዘብ ደግሞ የሉፍታንዛና የጀርመን ባለስልጣኖች ሸጉጠውላቸዋል። ያም ጉርሻ አደጋ ጣይነትን ለማስፋፋት ተጨማሪ ጉልበት ሊሰጥ ይችላል። በሐምሌ ወር 1973 ዓ.ም የዋዲ ሀዳድ ቡድን የጃልን ወይም ኤላል አውሮፕላን ጠልፉና 15 ሚሊዮን የአሜሪካን ዶላር እንዲሰጣቸው ጠየቁ። አውሮፕላኑ ግን ቤንጋዚ አውሮፕላን ሜዳ ላይ ወደመ። ሚያዝያ 12 ቀን 1976 ዓ.ም ዶክተር ዋዲ ሀዳድ በዓለም ላይ ያለውን የእስራኤል ጥቅምና አቋም ለማውደም የሚያስችላቸውን አዲሱን ስልታቸውን ማቀለጣጠፍ ጀመሩ። ስለዚህም ከጀርመን አደጋ ጣዮች፣ ከደቡብ አሜሪካ፣ ከአይርላንድ፣ ከጃፓን፣ ከስካንዲኔቪያ አገሮችና ከሌሎችም ለአመፅና ለገደላ ከተዘጋጁ ቡድኖች ጋር ግንኙነታቸውን ማስፋፋት ጀመሩ። እንግዲህ ሁኔታዎቹን ሁሉ እየተነተነ ላመዛዘነ ለማንኛውም ሰው ቢሆን የመስመር ቁጥር 139ን የልዩ ልዩ ሀገር ዜጎችን አስተባብሮ ለመጥለፍ የሚችል ያለ ዋዲ ሀዲድ በቀር ሌላ ባለሙያ እንደማይገኝ ሊረዳው ይችላል። ዋዲ ሀዲድ በሊቢያ ሙአምር አልቃዳፊ ወይም ገዳፊ፣ በዩጋንዳ ኢዳሚንን ያህል ወዳጆች አፍርቷል። በደቡብ የመንና በኢራቅም የመሪዎችን እርዳታ አላጡም። በጃፓንም በኩል ለአደጋ ጣይነቱ ግዳጅ መልምለው ያሰለጥኗቸውን አባሎች ከጃፓን ቀይ ጦር ሰራዊት ውስጥ አግኝቷል። በግንቦት ወር 1972 ዓ.ም በሎድ አውሮፕላን ማረፊያ ያን ሁሉ ህዝብ በድንገት የጨፈጨፈው ኮዞ አካሞቶ የተገኘው ከዚሁ ጓድ ውስጥ ነው። ባለፉት 5 ዓመታት የዋዲ ሀዳድ ተባባሪዎች ቁጥር እየጨመረና አድራጎታቸውም እየከረረ ሄዷል። ይሁንና ብዙ ጊዜ መጨናገፍ ደርሶባቸዋል። ቅዳቸውና ጥናታቸው ሁል ጊዜ አይሰካም፣ ይጨናገፋል። ይሁንና እንደርሳቸው ያለ ሰው ተስፋ አይቆርጥም።
በአንድ አቅጣጫ ሲጨናገፍባቸው በሌላ አቅጣጫ ደግሞ ሌላ ቅር ይዘው ብቅ ይላሉ። ከሙከራቸው ውጤት ሳይጠብቁም እንቅስቃሴያቸው በከፍተኛ ሚስጥር ይተበቃል። በማይጠረጠሩበት ሀገርና አከባቢ ብቅ ሲሉ ያስደንቃሉ። በደቡብ ምስራቅ እስያ፣ አውሮፓ፣ ደቡብ አሜሪካ በነዳጅ ሀብት ወደ ከበረችው ኤምሬትስ ግዛት አልፎ አልፎ ሲታዩ ወዳጅነታቸውን ተጠብቀው የርዳታቸውንም ዘርግተው ወደሚጠብቋት ኢራቅ፣ ሊቢያ፣ ዩጋንዳ፣ ሶማሊያና ደቡብ የመን ደሞ መንግስየም ጉብኝት ያደርጋሉ። የልዩ ልዩ መዛግብትና መረጃዎች፣ ገንዘቦች፣ መሳሪያዎች፣ ፈንጆች ምንጭም በመሆናቸው የጀርመኑ ባዳር ሚንሆፍና የጃፓኑ ቀይ ጦር ሰራዊት የማያቋርጥ እርዳታ ከርሳቸው ያገኛሉ። የፈረንሳዩን አውሮፕላን አስጠልፈው ወደ ዩጋንዳ ከመስወሰዳቸው በፊት እስራኤል ውስጥ በሚገኘው የቤንጎሪዮን አውሮፕላን ማረፊያ ላይ አደጋ ለማስጣል የቃጡት ሙከራ ከሽፉባቸዋል። በዚያ አቀዳቸው ጀርመናዊ የሆነውን በርናንድ ሃስማን የተባለውን አደጋ ጣይ በግንቦት ወር 1976 ዓ.ም ተመረተ ከቪየና ወደ እስራኤል ይልካሉ። እርሱም ሳይውቅና ሳይጠረጥር ሻንጣው ሲከፈት የሚፈነዳ ቦምብ ፓለስታይናዊውን ወዳጆች ያስተቅፉታል። ሻንጣው ውስጥ ያስገቡለታል። የቪየና አውሮፕላን ጣቢያ ፖሊሶችንም ፍተሻ ያልፍና ሁለቱን ፈንጂ የተጫነባቸውን ሻንጣዎቹን በአውስትራሊያ አውሮፕላን ይጭናል። ግን ያ የተሳፈረበት አውሮፕላን ወደ እስራኤል ለመብረር ወደ አየር ከመጠቅ በኋላ ስለሰውየው ሁኔታ ልዩ ጥርጣሬ ይቀሰቀሳል። እስራኤል እንደደረሰም ሻንጣውን እንዲያስፈትሽ ይጠይቃል። አንዲት የጸጥታ ክፍል ኃላፊ የነበረች ሴት ካጠገቡ ቆማ ተመለከቷለች። መንገደኛው በርናንድ እየተዝናና አንዱን ሻንጣውን ሲከፍት የጣቢያውን አካባቢ ያናወጸ ቦምብ ይፈነዳል። እሱና ሴቷ ፖሊስ ወዲያውኑ ይሞታሉ። እንዲያ ሆኖም ነገሩ በዚያው ተፈጸመና ከአራት ዓመታት በፊት የዋዲ ሀዳር ተባባሪ የነበረው የጃፓኑ ተወላጅ ነፍሰ ገዳይ በዚያው ቦታ ያደረሰው እልቂት ሳይደርስ በታምር ከሸፈ። እስራኤልና የጀርመን ባለስልጣኖች ነገሩን ካጣሩ በኋላ በሰጡት ማብራሪያ የጀርመን ሁከትና ሽብር ፈጣሪዎች ከዋዲ ሀዳር ጋር እንደምን እንደተቆራኙና የአደጋ ጣይነቱን ስልት እንደምን እንደሚያቀላጥፉት ሊታወቅ ችሏል። ጀርመናዊ በርናንድ ከሻንጣ ውስጥ በተቀነበረው ፈንጅ ባይሞት ኖሮ ከራስ ሳምንታት በኋላ 26ኛውን የልደት በዓሉን ያከብር ነበር። በርናንድ በጆርጅ አበሽ ቡድን ውስጥ የአደጋ ጣይነቱን ስልት የተማረ መሆኑም ታውቋል። ዶክተር ዋዲ ሀዳድ እንደ በርናንድ ሁሉ የመለመሏቸውና ያሰለጠኗቸው ጃፓናውያን፣ ደቡብ አሜሪካውያን፣ ፈረንሳውያን፣ ስካንዲኔቪያውያን፣ ጀርመናውያንና ሌሎችም በዓለም ላይ ሽብር ለመልቀቅ የተሰናዱ አባሎች አሏቸው። የመስመር ቁጥር 139ን ካቴን ወደ ዩጋንዳ ከተጠለፉት መካከል የነበረችው ጀርመናዊቷ ሴትዮም ብትሆን የበርናንድ ወዳጅ የነበረች ናት። ግን ስለ ወዳጇ መሞት እስራኤላውያን ገደሉብሽ ተብሎ እንጂ በሻንጣ ውስጥ የነበረው ቦምብ ፈንድቶ እንደገደለባት አልተነገራትም ነበር። እውነት መስሏት ለብቀላ ደሟን አስቆጥታ ጥርሷን ነክሳ ወጣች። ምናልባትም በተጠለፉት መንገደኞች ላይ ያን የመሰለ የጭካኔ ጠባይ ያሳየችው በዚሁ የተነሳ ሳይሆን አይቀርም። እንግዲህ የመብረቁ ቡድን የወሰደው አስደናቂ እርምጃ ሁሉ ትክክል እንደሆነ ለማስረዳት እንደ በቂ ማስረጃ ሆነው በመረጃ ሰብሳቢው ክፍል ተጠናክረው ከቀረቡት ማስረጃዎች አንዱ ክፍል ይህ ሲሆን የቀጠለ በሚሄደው በአደጋ ጣዮችና በእስራኤል መካከል የሚታየውም የመተላለቅ ምዕራፍ ይህን የመሰለ አስፈሪና አስደንጋጭ ታሪክም ይገኝበታል። የተጣሩ መረጃዎች መብረቁ ጦር በታሪክ ውስጥ ተምሳሌት የሌለው ምዕራፍ ከፈተ። ወታደራዊ ሚዛን ሲለካ ደግሞ በማነቆ ውስጥ የገባች ዲሞክራሲን ለማውጣት የተፈጸመ ግዳጅ ለመሆኑ ጎልቶ ይታያል። ጠቅላይ ሚኒስትር ራቢን ችግሩን በሰላምና በመግባባት ለመወጣት እንዲችሉ የቀጠና ቡድን አቋቋሙ። ይሁንና ወደ ቀጠና ለ እንዲያጋድሉ የሞራል ኃላፊነት አስገድዳቸው። በቀጠና ለ የቀረበላቸውን ውሳኔ ከስራ ላይ ከመዋላቸው በፊት ካቢኔያቸው ድምጽ እንዲሰጥበት አድርጓል። በዚያ በችግሩም ወቅት ስለማንኛውም ሁኔታ በሚገባ የተቀነባበሩና የተጣሩ ማስረጃዎች በየስብሰባው ቦታ በየወታደሮች ገለጻ
በየአማካሪዎቹ ውይይት ሁሉ ቀርቧል። እነዚያም ሁሉ የተጣሩ ማስረጃዎችም ከጠቅላይ ሚኒስትሩ ሌላ በጥንቃቄ የሚመረምሯቸው ማንም አልነበረም። እርሳቸው ውሳኔና መግለጫ ግን መሰረቶች ነበሩ። የውጭ አመራር ወይም ፖሊሲ ከፍተኛ ችግር ባጋጠመው ጊዜ በቀስታ ዘሬ ለማቃለል የዲሞክራሲ መሰረተ እምነት ሊረዳ ይችላል። አሁን ግን ባንድ አምባገነን ይቅርታ ስር ወድቃለች። እጇን እንደሰጠች ከቀረች ለመኖር ሲባል አቋሟ እንዲፈልስ ከተረሳችና ለአጋጣሚዋ ከተተወች የመከላከልና የመዋጋት የሞራል ብርታትም ይሞታል ሲሉ ማብራሪያ ወደ መስጠቷ መጸኑ። አርብ ዕለት ከጦር ኃይሉ አዛዦች ጋር ሲወዛገቡ የዋሉትም የእስራኤል ዓላማና ውሳኔ ሁሉ ከዲሞክራሲያዊ ይዘት እንዳይወጣ ነበር። ነገር ግን ሁኔታዎች ሁሉ ሌላ ግፊት እያስከተሉ በመምጣታቸው መብረቁ ጦር ዘምቶ የተቃና ውጤት ሊያስገኝ የሚችለውም ቅዳሜ የተነቃነቀ እንደሆነ መሆኑን ለመረዳት ቻሉ። ፕሬዝዳንት አሚን በአፍሪካ አንድነት ድርጅት የመሪዎች ስብሰባ ላይ ለመገኘት ወደ ሞሪሼስ ሄደዋል። አርብና ቅዳሜም በዚያው ይቆያሉ። እርሳቸው ከዚያ በሚቆዩባቸው ቀናት ውስጥ የፈለገንን ለመፈጸም እንችላለን። ማንኛውንም ነገር ሁሉ ለማዋቀር ጊዜ ይገኛል። የፖለቲካ፣ የወታደራዊ፣ የዲፕሎማቲክና የመረጃ ዘርፎችን ለመከታተል እንዲሁም ህጋዊ ግዴታዎችን ለማሟላት ያመቻል። ይህ ሁሉ ከተሰናዳና መስመሩን ከያዘ በኋላ የአምባገነኑን የብስጭት ቅጣትና ግድያ ዜና ደግሞ እናደምጣለን የሚል ሪፖርት ከጠቅላይ ሚኒስትሩ ፊት ተዘርግቷል። የተበሳጩ ተስፋ የቆረጡና የሚሰሩትን የሳቱ ሰዎች ለፈጠሩት ችግር መልስ አልተገኘለትም። ሁለት አማራጭ ውሳኔዎች ግን ነበሩት። እያንዳንዳቸውም ማዕት የሚያስከትሉ ነበሩ። የሆነ ሆኖ መብረቁ ጦር ታይቶና ተሰምቶ የማይታወቅ ድል ወይም አሰቃቂ ውድቀት ለእስራኤል ያተርፍላታል አሉ ጠቅላይ ሚኒስትሩ። እስራኤል ያላት ምርጫ ይህን በመሰለው እርምጃ ላይ ያተኮረ መሆኑን በመጠቆም በዘወርዋራ ዘዴ ጉዳዩ ለፕሮፌሰር ዘብ ግኒው አርብ ማታ ተነግራቸው። እኒሁ ፕሮፌሰር ለአሜሪካ ፕሬዝዳንትነት ምርጫ ውድድር ለቀረቡት ለጂሚ ካርተር የውጭ አመራር ጉዳይ አማካሪ ናቸው። በዚያ ምሽትም ከእስራኤል የመረጃ መስሪያ ቤት ኃላፊ ጋር ጎን ለጎን ተቀምጠው በራት ላይ ነበሩ። ስነጋጁ ግን የእስራኤል የመከላከያ ሚኒስቴር ነበሩ። ፕሮፌሰሩ ፖላንድ ውስጥ የተወለዱ ስለሆነ ከመከላከያ ሚኒስትሩም ጋር በፖላንድ ቋንቋ መነጋገር መርጦ ነበር። የመከላከያው ሚኒስቴር እንደ ሌሎች ቀንበር ተሸካሚ ሚኒስቴሮች ሁሉ ተግባሩ እንደተለመደው ይቀጥል የሚሉ ናቸው። በዚያ ምሽትም መብረቁ ጦር በብርሃማው ቀበሌ የተለየ የታክቲክ ልምምድ በማድረግ ላይ ነበር። ያ ልምምድ በኢንቴቤ አውሮፕላን ማረፊያ ላይ መብረቃዊውን ጦር ግዳጁን ፈጽሞ እንዲያመልጥ ካረደው ደግሞ ምናልባት አንድ ቀን የኪሴንጀር ቦታ ሊይዙ ከሚችሉት እንግዳ ዘንድ የተለመደ ድርጓቸውን ለመጠየቅና ለማግኘት አይደሰቱ ይሆናል። እኒያ ፕሮፌሰርም በዚያ ምሽት ስለተሰነዘረላቸው አማራጭ ጥቆማ ወይም በሁለቱ ቀጠናዎች ሲጠኑና ወደ መጨረሻው አማራጭ ስለተቃረበው የቀጠና ለጉዳይ የሰጡት ሐሳብ አልነበረም። ግን አንድ ያጠኑትና የተደነቁበት ነገር ቢኖር የእስራኤሎችም የሥራ አጠባበቅና ዜና የማስተላለፍ ችሎታ ነበር። አርብ ማታ በራት ሰዓት የተዘነዘረላቸውን ሐሳብ ትርጉሙን ለማወቅ የበቁት ውርጧት ኒውዮርክ ወደሚገኘው መኖሪያ ቤታቸው ስልክ ደውለው የኢንቴቤን አውሮፕላን ጣቢያ መወርወር ከሰሙ በኋላ ነበር። እናም ከዚያም በኋላ ዓለም አቀፍ የሆነውን ወረበላነትና አደጋጣይነትን ለመከላከል ስለሚቻልበት ጉዳይ ለጀመረው ጥናትና ውይይት አዲስ መፍቻ ወይም ማቃለያ የተገኘለት መሆኑን አመኑበት። ፕሮፌሰሩ ሲወያዩበትና ሲመራመሩበት የነበረው ጉዳይም በሚቀጥሉት ክፍለ ዘመናት የቴክኖሎጂ እድገት እየገዘገሰ ሄዶ ቀላል የጥፋት መሳሪያዎችም ከእያንዳንዱ ወፈፌ እጅ ሲዳረሱ ወይም ሲገቡ የሰው ልጅ ማህበራዊ ኑሮ የቱን ያህል ሊመሰቃቀልና ዋስትና ሊያጣ እንደሚችል ነበር። ሕገ ወጦችና የራሳቸው ምኞት ብቻ ለመፈጸም የሚባዝኑ ሕገ ወጦች ፈንጆችን ሲጃራ እንደማቀጣጠል ያህል አድርገው የሚጠቀሙበት ዘመን እየተቃረበና በዚህም የጥፋት መሳሪያውና ጋጠወጥነት ወንጀለኞች ሁሉ እንደሚደሰቱበት ፕሮፌሰሩ የሚወያዩበት ዋናው ጥረታቸው ነበር። ለዚህ ሐሳብ የመከላከያ ሚኒስትሩ የሰጡት አስተያየት ሕዝቦች በሐሳብ ከተጓቡና በአድራጎቱም መረዳዳት ከቻሉ
ያንዳንዱን ግለሰብ ከታላቅ ድንጋጤና አደጋ ሊጥለው የሚችለው ህገወጥ ሙከራ ሁሉ ሊከሽፍና ሊገታ እንደሚችል በማብራራት ነበር። እጅግ አስደናቂው ትዕይንት ነው አሉ በተባበሩት መንግስታት የአሜሪካ መልእክተኛ የሆኑት ዳንኤል ፓትሪክ ሙይሃን የኢንተርቪውን ወረራ ሲሰሙ። እርሳቸው ደግሞ አስደናቂው አጋጣሚ አጋጥሟቸው በዚያው ሰሞን እስራኤል ውስጥ ይገኙ ነበር። ጋጣሚውም አጋጥሟቸው አርብ ዕለት ከቀንበር ተሸካሚ ቡድን አባሎች ጋር ምሳ ተጋብዟል። የዚያን ጊዜውን አጋጣሚ ደግሞ የውጭ ጉዳይ ሚኒስቴሩ ኢጋል አሎን ሲናገሩ ቡናቸውን ከጨለጡ በኋላ ለብዙ ደቂቃዎች ያህል ብዙ ነገሮችን እያነሱ ሲጥሉ ቆዩ። ተዝናንተውም ነበር። በዓለም ላይ ስለነበረው ሁኔታ ሁሉ ግድ የሌላቸው መስለውም ነበር። በትክክል ያቀርነውን ጉዳይ ሚስጥርነቱን ከጠበቁልን በእርግጥ እንደረዱን እንቆጥሯለን። ከኔም ጋር ልንግባባ እንችላለን ብለዋል። እንዴ ለመሆኑ መብረቁ ጦር በግዳጁ ላይ ተሰማርቶ በነበረበት ሰዓት እንኳን የዓለምን ህዝብ ለማታለል የተለያዩ ስልቶች የነበሩን? አልነበሩም፣ ፈጽሞ አይደለም። በአየር የሚላኩት ወታደሮች ሁኔታ አደገኛ ነገሮች ተደቅኖበት ነበር። ምናልባት በረራውን እንዲጀምር ትዕዛዝ አልተሰጠውም ነበር። በዘገየም ቁጥር ደግሞ የሚደርሱት ሁኔታዎች የሚያሰጉ እየሆኑ ሄዱ። በኢንቴቤ አውሮፕላን ማረፊያ ለውጥ ካልተገኘ መዘግየቱ ጎጂ እንጂ ጠቃሚ አልነበረም። በቂ መልስ ነበረ። ዳንኤል ፓትሪክ ለሰነዘሩት ጥያቄ የተሰጠው መልስ ይህ ነበር። እስከ መጨረሻዋ ደቂቃ ድረስ የተደረገው ዝግጅት በጥንቃቄ የተመረመረ ቀንበር ተሸካሚ ቡድን በሁለቱ ቀጠናዎች የቀረቡትን ሐሳቦችና ውሳኔዎች ከስራ ላይ ለማዋል የሚችልበትን ስልት አገጣጥሞ መከታተል ጀመረ። ጀነራሎች የሚገኙበት ሌላው ቡድን ደግሞ በቀጠና ላይ በቀረበው ጥናት ላይ ያተኮረ። በእስራኤል ወታደራዊ አስተዳደር ከስራ አለቃ እስከ ብርጋዴር ጀነራል ድረስ ያሉት ሁሉ የቅርብ አለቃቸው ከሆኑት ኃላፊዎች አልፈው ለመሄድ ማለት ሐሳባቸውን ወደ መጨረሻዎቹ ባለስልጣኖች ለማቅረብ የሚገታቸው ምንም ነገር የለም። እርስ በርሳቸው ባላቸው ቤተሰብ መቀራረብና መወያየት ብቻ ነው የማንኛቸውንም ሐሳብና ጉዳይ ወደ ከፍተኛዎቹ ባለስልጣኖች የሚያሽገግራቸው። በዚያ በጭንቁና በጨለማው ወቅትም በስራ ሊገለጹ የሚችሉት ሐሳቦችና ቅዶች እየተቀነባበሩ ሰነበቱ። እነዚያን የተቆራረጡና የተሰባበሩ ጉዳዮች ለመቀጣጠልና ለመጠጋገን የሚረዱ የመረጃ ክፍል ሰራተኞች በየቡድኖቹ ተመድበዋል። በቡድን በቡድን እየተመደቡ ልዩ ልዩ ሁኔታዎችን ሲያጠኑ የነበሩትም አባሎች የቀረበላቸውን ጥያቄና ሐሳብ አሳክተው ማቅረብ እንጂ ያ ጉዳይ በምን ምክንያት እንዲጣራ እንደተጠየቀ አልተብራራላቸውም ነበር። ለምሳሌ ፕሬዝዳንት አሚን መቼና በስንት ሰዓት በጉዞ ላይ እንደሚሆኑ የቀረበው ጥያቄ መልሱ ብቻ የሚጠበቅበት እንጂ ምክንያቱ አስቀድሞ የሚገለጽ አልነበረም። ከቡድኖቹ ወይም ከተከታዮቹ የመረጃ ሰራተኞች አንዱ የቢግዳዲን የሥራ ሰዓት ማለት ከቤታቸው በስንት ሰዓት ወጥተው በጽፈት ቤታቸው ለስንት ጊዜ ያህል እንደሚሰሩ ያጠናል። ሌላ ቡድን ደግሞ የሚጓዙበትን የመጓጓዣ ሁኔታ ያጠናል። መልሱ ቀላል ነበረ። ሁኔታው ሁሉ ከተቀነባበረና የመብረቁ ጦር ዝግጅት መከናወኑ በሹክሹክታ እንደታወቀም በ1973 ዓ.ም ቢግዳዲ የገዙትን የሚመስል ጥቁር ሜርሴዲስ አውቶሞቢል ወራሪው ወይም መብረቁ ጦር በዚያ በግዙፉ አውሮፕላን ጭኖ እንዲወስድና በኢንቴቤ አውሮፕላን ማረፊያ የሚቆሙትን ዘቦች እንዲያሞኝበት ታቀደ። ግን አደገኛ ሁኔታም ሊያስከትል እንደሚችል ታምኖበት ሐሳቡ ውድቅ ሆኖ ነበር። በቢግዳዲ ላይ የቅርብ ክትትል እንደሚደረገው ሁሉ በጠላፊዎቹም ላይ ተመሳሳይ ጥናት ይደረግባቸዋል። ቢግዳዲ ስለ አየር በረራ የነበራቸው ፍላጎትና ዝንባሌ እንደምን ያለ እንደነበረ የቀድሞው የአየር ኃይል ምክትል አዛዥ የሩሃማ ሚታይ የሰጡትም ሪፖርት እጅግ ጠቃሚ ነበረ። አሚን ፋንቶም ተዋጊ አውሮፕላኖችን በቆራጥነት የሚያበሩ የጃፓን ፓይለቶች አይነት ይፈልጉ ነበር። እንደነዚህ ያሉ ፓይለቶች አግኝተውም የታንዛኒያውን ጠላታቸውን ኔሬሬን ለማስደብደብ ጉጉት አድሮባቸው ኖሯል። ከኔሬሬ ጋር ያለመግባባቱን እንደጀመሩም ቢግዳዲ ዘልፏቸዋል። የዘጠኝ ዓመታት ዕድሜ ለነበራቸው ልጃቸውም እንዲህ ተነስተኛ አውሮፕላን ፈልገው ስለነበረ ከዛፎቹ በላይ ርቃ የማትመጥቅና ቀስ ብላ የምትበር እንድትሰጣቸው መጠየቃቸውን የሩሃማ ሚታይ ስለ ቢግዳዲ የጻፉትን ማስታወሻ ያስረዳል። ኒያ ግዙፍ 6 ጫማ ቁመትና 280 ፓውንድ ክብደት ያላቸው የጥንቱ የእንግሊዝ የ50 አለቃ ለሂትለር
نيه غزوف سدس جامع قومتنا ولت متو سمانيا پاوند كبدت يال لاچو يتنتو ينجليز يهم سالكا لهتلر عند متاسبي هاولت لما قواقوام حساب اندال لاچو تناغرون بر كن يروسيا امباسادر لهتلر يمتاسبي هاولت يما سراتا چون حساب تقاومو بزيو چگر بتن ساب بسامنت مجمري علي بيگ دادي ياسموتنا يناغروت ينبرهولو بقلدنا بفيز يمي قمت نبره مسمر قطر عند متو سلازتين كمتفاتو بفيت بكدادي يمين ناقروتن غلو كاكومناغر يمي قطرو كاكمبر تشكاميو يسرائيل طور بودن مكاكل ما نمال لبرم كودانيل بارلي بغار يمياز فلق يسل كتري داكاكمو يادرغو سياس سموت ينبرونا كيكرغن يكل دا چوكيزي مالفو لما رقاقه تسجلوال بارلي كسوكات چوكستوانو كانجليز ديپلوماتنا كاكينيا غازي تنشغار بمتوابر علماكف يونا لمناتشون لماقرب كمبالوست كميكينيو كتر خلط متو حيارات كونو يه پريزدان تامين يه صفتويت سلك غار لمن نگاگر مثل لگاچون لسلك اگنانيو چو تناگرو هلو ودا جو بار لبنن ما نالون هلو پريزدان تو بار لبنن با مالت بومبل مالت يمي جمرو فيدل بار لبنن يالو يسما چون فيدل يزرزرو لطنت ودا جاچو تناگرو ወዲው ደሞ የዩጋንዳ ሬዲዮ በከፍተኛ የኩራ ስሜት የክቡር ፕሬዝዳንቱ የቀድሞ ወዳጅ የሆኑት ኮሎኔል ባርሌብ በእስራኤል መንግስት ስም ሆኖ ከፕሬዝዳንቱ ጋር በስልክ ንግግር አድርጓል። ክቡር ፕሬዝዳንቱም እስራኤል ከጠላፊዎቹ የቀረበውን ጥያቄ ሁሉ በሚገባ እንድታስቡበት ለመንግስታቸው እንዲያስረዱላችሁ ለኮሎኔሉ ነግረዋቸዋል። ኮሎኔሉም ጉዳዩን ለመንግስታቸው አቅርቦ መልስ እንዳገኙ መልሰው ስልክ የሚደውሉ መሆናቸውን አረጋግጠውላችኋል የሚል ዜና አሰራጩ። ሐምሌ 2 ቀን አርብ ዕለት ደግሞ ኮሎኔል ባርሌብ ለፕሬዝዳንት አሚን እንደገና ስልክ መደውላቸውን የዩጋንዳ ሬዲዮ አስተውቀ። ሬዲዮ ጣቢያው በተጨማሪ በሰጠው ማብራሪያ ባርሌብ ተጠላፊዎቹን ለማስለቀቅ ከጠቅላይ ሚኒስትሩ ይበልጥ ከፍተኛ ጥረት በማድረጋቸው ጠቅላይ ሚኒስትር ራቢን የጀነራልነት ማዕረግ እንደፈቀዱላቸው አስተውቀ። በሰልክ ስለተደረገው ንግግር የምታውቀው ምንም ነገር የሌለ መሆኑን እስራኤል ገለጸችና በሚስተር ደሞ ኮሎኔሉ ከፕሬዝዳንቱ ጋር ንግግራቸውን እንዲቀጥሉ መገፋፋቱን ቀጠለች። ኮሎኔሉ ከሌሎች ይልቅ በይበልጥ አሚንን ያውቋቸዋል። በ1973 ዓመተ ምህረት ፕሬዝዳንት አሚን እስራኤላውያን ከዩጋንዳ እንዲወጡ ሲያዙ ኮሎኔል ባርሌብ በዩጋንዳ ለነበረው የእስራኤል ወታደራዊ ጓዳ አዛዥ ነበሩ። አሚንም ከባርሌብ ጋር የተቀራረበ ግንኙነት ነበራቸው። በዚሁ ጊዜም እስራኤልን ጎብኝተዋል። የዩጋንዳው ፕሬዝዳንት ሚልተን አቦቴም ከስልጣን ተፈንግለው ከሀገራቸው ወጥተው ሲሰደዱ ከአሚን ጋር ተባብራ ከስልጣናቸው እንዳስወረደቻቸው በመጥቀስ እስራኤልን ወንጅለዋል። ስለዚህ ነገር በውዝግብ ወቅት ባርሌብ እንደገለጹት ከሆነም አሚን አቦቴን ለመፈንቀል ሐሳብ እንደነበራቸው አስቀድመው ያውቁ እንደነበረም ቃል። በ1970 ዓ.ም ላይ ዩጋንዳ ውስጥ የነበሩትን ባዳን በዝባጆችና ባለሙያዎች ጥራርጎ ለማስወጣት እቅድ እንደነበረም ባርሌብ ተናግሯል። በእስራኤልና በዩጋንዳ መካከለ የነበረው ወታደራዊ ውል ለ3 ዓመታት እንዲራዘም አሚንን ባርሌብ የተጉቷቸውና በሽልማትም ያቋምጧቸው ወይም ያጓጓቸው እንደነበረ ተምኑበታል። ኮሎኔል ባርሌብ እንደሚሉት ጫንያለ ምግብ ማንሳት የሚደፍሩት ፊልድ ማርሻል የፍልስፍና የክብር ዶክተር የድሜልክ ፕሬዝዳንት የሆኑት ኢዲያሚን ዳዳ ከስጋ ይልቅ አትክልት ምግብ ይመርጣሉ። ባርሌብ ስለ ቢግ ዳዲ የሚያውቁትን ሁሉ ነገር ለእስራኤል የመረጃ ክፍል ተናግሯል። እርሳቸው እንደሚሉትም አሚን አትክልትና የዶሮ ስጋ ያዘውትራሉ። ውስኪና ብራንድ ይመርጣሉ። ሌላም መጠጥ አይጠሉም። ግን ዶክተሮች አልኮል እንዳይጠጡ ማስጠንቀቅ ከጀመሩ ወዲህ በብዛት ሻይ መጠጣት አዘውትሯል። ምናልባት የእንግሊዝ ወታደር በነበሩበት ዘመን የለመዱት ጠባይ አለቃቸው ብሎም ይሆናል። ያሚን የተወለደ አረግ ከሰሜናውያኖች ጎሳ ነው። ያ የተጠለፈው አውሮፕላን ጣጣ አሚንን ከብዙ ታሪካዊ ምዕራፎች ጋር አላትሞቹዋል። በዚያን ጊዜ መላው ዓለም ስለ ዩጋንዳና ስለ ፕሬዝዳንት አሚን እያብራራ መጻፍ ጀመረ። መንግስታት ከርሳቸው ጋር ለመነጋገር ፈለጉ። በርካታ የዲፕሎማቲክ መልእክቶች ይመለውት ጀመሩ። ርሳቸውም ልዩ ልዩ ማረግ ልብሶቻቸውን ያቀያየሩ
በየቀኑ የተጠለፉት መንገደኞች መጎብኘታቸውን እንደ ዋና ተግባራቸው አድርገው ይዘውታል። በጎብኝታቸውም ሰዓት ሁሉ እስራኤልን በጎበኙበት ወቅት እርሳቸው አርፎበት በነበረው በሻሮምን ስም በሚጠራው ሆቴል ሻሮን ብለው የሰየሙትን ልጃቸውን ያስከትሉ ነበር። መንገደኞቹ መያዣዎች ደመቅ ባለ ጭብጨባ ሲቀበሏቸውም ምግብ፣ መጠጥ፣ አንሶላና ብርድ ልብስ ያዙላቸዋል። በዚያ በጉብኝት ወቅት አንዲት እስራኤላዊት ሴት ንግግር ስታደርግ ፊልድ ማርሻል፣ ዶክተር፣ ፕሬዝዳንት ብላ ባለመጥራቷም ቅሬታቸውን የገለጹበት አጋጣሚ ሆነ። ያሚን እናት የመጽሐፍ ቅዱስ ትምህርት ያዘወትሩና ያፈቅሩ ስለነበሩ በኑዛዚያቸውም ላይ ልጃቸውን ነገደ ይሁዳን እንዲያከብሩላቸው አደራ ብለዋል። አሚን በሕፃንነታቸውና በልጅነታቸው ጊዜያት የተከተሉት ሃይማኖት አልነበራቸውም። በኋላ ግን የእስልምና ሃይማኖት ተከታይ ሆነዋል። እስራኤል ውስጥ በጉብኝት ላይ በነበሩበት ጊዜ እስራኤልም ውስጥ ወደሚገኘው የኦማር መስጊድ ወሰድኳቸው። ከዚያም እንደደረሱ ከእንግዲህ ወዲያ ሀጅ ሆኛለሁ ብለው ራሳቸው የሀጅነት መጠሪያ ወሰዱ። በዚሁ ስምም ዛሬም ከሌሎች ስሞቻቸው ጋር ተጨምሮ ይጠሩበታል። ይህን የሃይማኖት መጠሪያ የሆነ ስም ለማግኘት ወደ መካ መሄድ ማስፈለጉን ስነግራቸውም መካ ምን ማለት ነው ብለው ጠይቀውኛል። የ14 ዓመት ወጣት በነበሩበት ጊዜ እንግሊዞች በምስራቅ አፍሪካ ራይል ፍጦር ውስጥ አስገባቸው። በዚያም ማንበብና መጻፍ በጦር ሰፈሩ ውስጥ ለመማር በቁ። ትምህርት ቤት የገቡት ለ2 ዓመታት ብቻ ነበር። በሁለተኛው የዓለም ጦርነት ጊዜ ከሻለቃው ጦር ጋር ወደ በርማ ዘምተው ተወግተዋል። ወዲያውም የሻለቃ ባሻነት ማዕረግ ተሰጣቸው። በእርሳቸው አዛዥነት ስር የነበሩትን ወታደሮች ለማስተዳደርና ለመቆጣጠር የአቋማቸው ግዙፍነትና ቅርጽ፣ የእንግሊዝኛ ቋንቋቸው መሻሻል፣ የሂትለርን ሙያ የማድነቁ ችሎታቸው ሁሉ ፈቅዶላቸዋል። አሚን አንዳንድ ጊዜ ማንም ሊቃወመው የማይችል የራሳቸው የሆነ ራዕይ ይናገራሉ። አንድ ቀን ጧት ከእንቅልፋቸው እንደነቁ ዩጋንዳ ለዚህ አስጨናቂ ለሆነው አየሯ የሚስማማ መኪና መስራት አለባት ብለው ደነፉ። ሀገራቸው ግን በዓለም ላይ ተመሳሳይ የሌለው ግሩም ድንቅ የሆነ አየር ነው ያላት። አንድ ቀን ጧት ደግሞ እንደዚሁ ለሀገራቸው የባህር በር ለማስገኘት ሲሉ ኬንያንና ሶማሊያን በመውረር ላይ እንደነበሩ ነገሩን ግን ወታደሮቻቸው ከሁለት ሰዓት የበለጠ ሊዋጉላቸው እንዳልቻሉ ይረዱታል። የጦር ኃይሉ በቀላሉ ይለያይባቸዋል። እንግሊዞች ከዩጋንዳ ከወጡ በኋላ የአምሳ አለቃ አሚን ሻምበል ይሆናሉ። በዚያው ጊዜም ፕሬዝዳንት አቦቴ ከንጉሥ ፍሬድሪክ ዩጋንዳ ጋር ሲጋጩ አሚን እስራኤል በሰጠቻቸው ጂፕ መኪናዎች ላይ ባጠመዱት ከባድ መትረየስ የንጉሥ ቤተ መንግሥቱን ይደበድቡታል። ወዲያው የጦር ምክትል ዋና አዛዥ ቀጥሎም ዋና አዛዥ ሆኖ ይሾማሉ። ከዚያ የማዕረግ ኮርቻ ከወጡ በኋላ ግን መኮንኖቹ ሁሉ በሁለት ማዕረግ ከእርሳቸው ማዕረግ ዝቅ እንዲሉ አደረጉ። ራሳቸው የፊልድ ማርሻልነቱን ማዕረግ ከተጎናጸፉት በኋላ ነው ብርጋዴር ጀነራሎች የሾሙት። አሚን መትረየስ ያጠመዱ ጂፕ መኪኖች የራሳቸው የክብር ዘቦች አድርገው መድበው ስለነበረ ሚልተን አቦቴ ሊይዟቸው ባሰቡ ቁጥር አልሳካላቸው እያለ የአሚንን ክብር ሳያስደፍሩ ኖሩ። ያደርም ራሳቸውን አቦቴን ለመገልበጥ አስችሏቸዋል። አሚን በሕይወታቸው ብዙ ከባድ ፈተናዎች እየደረሰባቸው በተአምር ለማምለጥ ችሏል። የጦሩ የበላይ አዛዥ በነበሩበት ጊዜ አቋማቸው ደከም ያለ ስለነበረ ብዙዎቹ ከፍተኛ መኮንኖች አሚን እንዲያዙና እንዲታሰሩ ለፕሬዝዳንት አቦቴ ሐሳብ አቅርበው ነበር። አሚን ግን ወዲያው ወደ ግብጽ ሄዱና ከግብጹ የመከላከያ ሚኒስትር ጋር ሰነበቱ። በአስቸኳይ ወደ ዩጋንዳ እንዲመለሱ ለተላለፈላቸው ቴሌግራም የሰጡት መልስ ወደ መካ ሄደው የሀጅነት መጠሪያ እንደሚቀበሉና ወደ ዩጋንዳ ፈጥነው እንደማይመለሱ በማብራራት ነበር። እንዳሉትም መካ ሄደው ሀጅጀው ሲመለሱ እነዚያ በጅፕ መኪኖች ላይ መትረየሶች ያጠመዱት ታማኝ ወታደሮቻቸው ይቀበሏቸውና አጅበው ወደ ምክር ቤቱ ወይም ወደ ፓርላማ ይወስዷቸዋል። በምክር ቤቱ ውስጥ የነበሩት እስላማውያን አባሎችም አሚንን እንደ ቅዱስ ሰው ይቀበሏቸውና እንዳይያዙባቸው ይከላከሏቸዋል። ከዚያ በኋላማ በየበዓላቱ ቀን በየመስጊዱ መገኘት ጀመሩና ከቅዱስ ቁርአንም አንዳንድ ምዕራፍ ዘወትር ማታ ማታ በዩጋንዳ ቴሌቪዥን እንዲያነቡ ይደረጋሉ። አሚን ፊልም ወይም ሲኒማ ማየት ያዘወትራሉ። በቤታቸው ውስጥ 30ና 40 የሚሆኑ ስለ ሁለተኛው የዓለም ጦርነት የተዘጋጁ ልዩ ልዩ ፊልሞች ቆልለዋል። ታዲያ ራሳቸው ፊልም ማሳየት ስለማይችሉ
ከተግባሮቼ አንዱ ሆኖ ነው የኖረው። አሚን ሩሲያን ሊጎበኙ ሲሄዱ እኔ የሰጧቸውን ካሜራ ይዘው ሄዱ። እዚያም ሲነሱ ከረሙና ሲመለሱ ፊልሞቹ ሲታጠቡ በሙሉ ባዶ ሆኖ ተገኙ። አሚንን የሴት ስሜት ያጠቃቸዋል። የሚወዳትን ሴት በቤተ መንግስታቸው ዙሪያ ያስቀምጣሉ። እዚያም የተነሳ 18 ያህል ልጆች ከአብራካቸው ተገኝተውላቸዋል። በኢንቴቤ አውሮፕላን ማረፊያ ከደረሰባቸው የከፋ ነገር የለም። ስለዚህ ለወደፊቱ እጅግ አደገኛ ሰው ሊሆኑም ይችላሉ። አሚን የጠላፊዎቹ አጋዥና ረዳት ናቸው ወይስ አይደሉም ለሚለው ጥያቄ አጥጋቢ መልስ የተገኘለት አርብለት ነበር። ከተጠለፈው አውሮፕላን የተለቀቁት መንገደኞችና ልዩ የመረጃ ቡድኖች እንዳረጋግጡትም የዩጋንዳ ወታደሮች የጠላፊዎቹ ረዳቶች ሆነዋል። አሚንም ከገላጋይነቱና ከአማላጅነቱ ይልቅ ለጠላፊዎቹ ረዳት ወደ መሆኑ ስለመዘኑ በርቁና በአማላጅነቱ ረገድ ኮሎኔል ባርሌቭ ይቃናላቸው ይሆናል እያሉ በተስፋ ሲጠባበቁ የነበሩት የኢየሩሳሌም ባለስልጣኖች ተስፋ እየጨለመ ሄደ። ይልቁንም በሶማሊያ ወይም በዩጋንዳ ከነበሩት አደጋ ጣዮች ጥቂቶቹ ጠላፊዎቹን እንዲረዱና ተቀያሪ ዘብ ሆነው እንዲረዱ አሚን ፈቀዱላቸው። ልዩ አውሮፕላንም ከሊቢያ ወደ ዩጋንዳ ልዩ ካርሚዎች ይዞ መሄዱን አንድ የእስራኤል መረጃ ሰብሳቢ አውሮፕላን አረጋገጠ። 6 መሳሪያ የነገቡ አደጋ ጣዮች ኢንቴቤ አውሮፕላን ማረፊያ ገብተው ከአሚን ጋር ተነጋግረዋል። ለሁለተኛ ጊዜ ከኢንቴቤ አውሮፕላን ጣቢያ የተለቀቁት የፈረንሳይ ተወላጆች የአደጋ ጣዮች ቁጥር እየጨመረ መሄዱ ዩጋንዳና የፓለስታይን የደፈጣ ተዋጊዎች የፈረንሳይ ኢምፔሪያሊዝም እያሉ ከሚሰነዘሩት የምሸፈኛ ፕሮፓጋንዳ የተለየና ነገደ ይሁዳን ለማታለል የተሰነዘረ ሐሳብ መሆኑን ስላረጋገጡ እስራኤልም አመነችበት። አቴን ተሳፍሮ ተጠልፎ የነበረና በኋላ የተለቀቀ ሙራይ የተባለ አሜሪካዊ የቴሌቪዥን ፊልም ሰራተኛ አውሮፕላኑ ኢንቴቤ እንዳረፈ ሌሎች አረቦች የሚመስሉ ቡድኖች ከጠላፊዎቹ ጋር ሲቀላቀሉ ማየቱን አመልክቷል። ሌሎች ተጠልፈው የተለቀቁ መንገደኞች ደግሞ የተጠለፈውን አውሮፕላንና ጠላፊዎቹን ኢንቴቤ ለመቀበል ማንኛውም ነገር አስቀድሞ ተዘጋጅቶ ሲጠባበቅ እንደነበረ ገልጿል። የዩጋንዳ ባለስልጣኖች ቀደም ብለው አውቀውት እንደነበረ በሁኔታው መረዳታቸውን አልደበቁም። እስራኤላውያኖቹ ለብቻቸው እንዲለዩ መደረጉ የጠላፊዎቹን ልዩ አስተሳሰብ ሊያመለክት ይችላል። ጃን ቾይኮይቲ የተባለው ካናዳዊ አሚን የጠላፊዎቹ ረዳትና ተባባሪ ነበሩ ብሎ ምስክርነቱን ሰጥቷል። ቀጥሎም በርከት ያሉ መሳሪያ የያዙ ሰዎች ከጠላፊዎቹ ጋር እንደተቀላቀሉና አንድ ሳጥን ሙሉ ፈንጂም ወደ አውሮፕላኑ ውስጥ ሲያስገቡ አንዱ ጠላፊ አስፈላጊ በሆነበት ሰዓት አውሮፕላኑን እንበታትንበታለን ብሎ ሲናገር መስማቱን አመልክቷል። ከኢንቴቤ ተለቀው ፓሪስ የገቡት መንገደኞች የሰጡት ማብራሪያ ከፓሪስ ተላለፈ። ያ ሪፖርት የሚያብራራውም ተይዘው ኢንቴቤ ስለቀሩት እስራኤላውያን ሁኔታ ነበር። ወንዶቹ እጆቻቸውን እያብለበለቡ የመሰናበቻ ሰላምታ ሲሰጡ፣ ሴቶች ደግሞ ልጆቻቸውን ታቅፈው ይላቀሱ ነበር። ምንም ቢሆን ምዕራባውያን ዲፕሎማቶችም ሆነ የጥንት ወዳጆቻቸው ኮሎኔል ባርሌቭ ከሚያቀርቡላቸው ጉቶታ ይልቅ በጠላፊዎቹ የፖለቲካ ጨዋታ እየተሳቡና እያጋደሉ መሄዳቸው እየተረጋገጠ መጣ። ቢግዳዲ በአፍሪካ የመሪዎች ስብሰባ ላይ ተካፋይ ለመሆን ወደ ሞሪሼስ ሲሄዱ የሚጓዙበትን የግል አውሮፕላን አንድ የእስራኤል ፋንቶም ጀት እንዲያተኩርበትና ሁኔታውን እንዲያመለክት ተደረገ። አሚን ከዩጋንዳ በወጡባቸው 2 ቀናት ውስጥ በካምፓላ፣ ናይሮቢ እና ኢየሩሳሌም መካከል የነበሩት ሁኔታዎች ሰዓት በሰዓት ክትትልና ዝግጅት የሚደረግባቸው ነበሩ። በቢግዳዲ እንቅስቃሴም ላይ ብርቱ ክትትል ይደረጋል። ከፊተኛው ማክሰኞ ጀምራ በምስራቅ አፍሪካ ወደብ ተጠግታ የነበረችው የእስራኤል ሚሳኤል ወንጫፊ የጦር መርከብ ወደ ጣቢያው ልዩ ልዩ መረጃዎች ታስተላልፋለች። ያቺ የጦር መርከብ አዲሱን ገብርኤል የተባለውን የባህር ኃይል ሚሳኤል ጭናለች። ከዚያ በላይ ደግሞ ልዩ የሆነ የኤሌክትሪክ መሳሪያ ጥምዳ የመገናኛውን ጉዳይ ታከናውናለች። ቀንበር ተሸካሚ ቡድን የውጭ ተወላጆች በሚያስተላልፉት መረጃ እጅግም እምነት አልጣለበትም ነበር። ምክንያቱም ጠላፊዎቹ ወይም አደጋ ጣዮቹም በፈለጉት ዋጋ ሊገዙት ከመቻላቸውም በላይ ያን ያክል ከባድ ዝግጅት የሚደረግበት ጉዳይ
ሚስጥር ነቱ እንዳይሾልክ በመጠንቀቅ ነበር። እንቴቤ ስንደርስ ተጠላፊዎቹ ወደ ሌላ ቦታ ተወስደው ብናጣቸውስ የሚለው ስጋት አንቆን ነበር አሉ። የ35ኛው አየር ወለድ ብርጌድ ጦር አዛዥ ስለነበረባቸው ሁኔታ ከጊዜ በኋላ ሲናገሩ ማብራራቸውንም በመቀጠል በመሰረቱ ወረራውን ልናቀላጥፈው አስበን የነበረው ማክሰኞ ዕለት ነበር። ግን አንድ ነገር ደግሞ ተደቀነብን። አንድ ጊዜ የተያዙባቸውን እስረኞች ለማስለቀቅ አሜሪካኖች ወደ ሰሜን ቪየትናም ሰፈር በድንገት ገቡ። ግን አንድም እስረኛ አላገኙም። ለኛም ብርቱ ችግር የሆነብን ይሄው ነገር ስለነበረ ስለ ኢንቴቤ አውሮፕላን ጣቢያ የተጣሩ መረጃዎች ለመሰብሰብ ጊዜ ፈጀብን። ያም የመረጃ ማጠናከሩ ሚዛናችን ኢንቴቤ ደርሰን ባዶ እጃችንን እንደማንመለስ አመለከተን ብሏል። የኮሎኔል ባርሌብና የቢግ ዳዲ የስልክ ንግግር እየቀጠለ እንዲቆይ የተፈለገውም ስለዚሁ ነበር። ከቢግ ዳዲ የተገኘውም ተስፋ እስረኞቹን ወይም ተጠላፊዎቹን ወደ ሌላ ቦታ እንደማያዘዋውሯቸው ነበር። ያ ሁሉ ጣጣ በሚዘጋጅበትና በሚተበተብበት ሰዓት ያ ጠንቃቀ ተማሪ ሞሼ ፐርትዝ ማስታወሻ መክተቡን አላቋረጠም። ሐምሌ 2 ቀን አርብ በ06 ሰዓት እንበለንቅልፍ ስንጎራጭበት ካደርንበት መኝታችን ተነሳን። ከዚያ ቦታ የምንወጣበትንም ጊዜ በናፍቆት መጠባበቅ ጀመርን። በ07 ሰዓት ኢዲ አሚን ቆንጆይቱን ሚስታቸውንና ጋማል አብደል ናስር ጃዋሚ የተባለውን ልጃቸውን አስከትለው መጡ። ወዲያውም እስራኤል የጠላፊዎቹን ጥያቄ ያለመቀበሏንና ጠላፊዎቹም የነበርንበትን ህንፃ ዙሪያውን ፈንጂ ያጠመዱበት በመሆኑ ለጥያቄያቸው መልስ ካጡ እዚያው እንዳለን በፈቀዱበት ሰዓት እንደሚያወድሙን አረዱንና ወደ ተባባሰ ጭንቀት አሉን። ቀጥሎም ወደ ሞርሼስ ሄደው በሁኔታው እንደሚመካከሩበት ከገለጹልን በኋላ እስራኤል የጠላፊዎቹን ጥያቄ እንድትስማማበት እኛም በጋዜጣና በሬዲዮ ውትወታችንን እንድንቀጥል መከሩን። በ08 ሰዓት በጋዜጣ የሚታተም ደብዳቤ ንጻፍ በሚሉና ይህን ሐሳብ በሚቃወም መካከል ከፍተኛ ውዝግብ ተነሳ። የቤተሰብ ኃላፊዎች ሆኑትና የአውሮፕላኑ ሰራተኞች ከፈረንሳዩ ካፒቴን በቀር በጋዜጦች አማካኝነት እስራኤልን ሞቶት ያስፈልጋል ሲሉ ሌሎች ተቃወሙት። የሚመጣው ምን ይሆን? እኔ ግን ግድ አልነበረኝም። ከዚህና በስጭት መንገደኞቹን አድቅቃቸው። ስለ ቤተሰቦች ማሰብና መጨነቅ የሚያስከትለውን ስቃይ ልትገምቱት ትችላላችሁ። በ11 ሰዓት የዕለቱን የተለመደ ተግባራችንን ቀጠል። ከ19 ዓመቱ ወጣት ጃን ጃኩዊስ ቡናና ሻይ እያቀረበ ሁላችንንም ለማዝናናትና ለማጫወት ይጣጣራል። ሴቶቹ ልብስ እያጠቡ በያጥሩ ያሰጣሉ። ያ የሚሰለቸው ምሳም ቀረበ። ቀጥሎም ሸለብተውና በ20:30 ሰዓት አሚን ስላደረጉልን እርዳታና እስራኤልም የያዘቻቸውን እስረኞች እንድትለቅ ስላደረጉ ጥረት የሚያሞጋግስ ደብዳቤ ተጽፎ ለጠባቂዎቻችን ለፓለስታይኖቹ ተሰጠ። ደብዳቤውን የጻፉት እስራኤላውያን ናቸው። በተጻፈውም ቃል ሁሉ ጠላፊዎቻችን መደሰታቸውን ከየገጻቸው ላይ አነበብንላቸው። ምክንያቱም ንበለ ግዳጅ ወይም ማስተናጋጅነት የተጻፈ ስለነበረ ነበር። ያም የሆነው ቅዳሜ ዕለት ነበር። ብዙዎቹ ስለ ሁኔታው ሰፋፊ ሐተታ ጽፈዋል። እጅግ መጨነቅ እንደማይኖርብን አንዱ ጓዳችን ያበረታታናል። ምክንያቱም የዓለም አቀፍ ጽዮናውያን ንቅናቄ መስራች የሆነው ቴዎዶር ሀርዝልም ቢሆን በጥንቱ ዘመን ዩጋንዳ የነገደ እስራኤል መስፈሪያ እንድትሆን ሐሳብ አቅርቦ ስለነበረ ዛሬም ተሰብስበን ይሁንና ታጉረንባታል ማለቱ ነበር። የሰንበትንም መዝሙር እንዘምር ነበር። ያሚንን የግል ጀት አውሮፕላን በተዋጊ አውሮፕላኖች አስገድዶ ከአንድ ቦታ ላይ ማሳረፍና የእስራኤል ወኪሎች እንዲፈጠርቋቸው ለማድረግ ስለሚቻልበት ጉዳይ የቀረበው ሐሳብም እንዲመከርበት አስፈለገ። ያንም አውሮፕላን እስራኤል የሰራችው ስለነበረ የቴክኒኩ ጣጣ አስቸጋሪነት እንደማይኖረው ታምኑበታል። ያው መልካም ነገር ነበር። ያ ቀደም ያለ ሐሳብ በስራ ላይ ውሎ ቢሆን ኖሮ ናይሮቢ ላይ በአስቸኳይ ለማረፍ ነዳጅ ለመሙላት ባላስፈልግም ነበር። በቀላሉ ኢንቴቤ አውሮፕላን ማረፊያ ላይ ሞልቶ መነሳት ይቻል ነበር። አሚንና ፓለስቲናውያን ሰኔ 30 ቀን ረቡዕ
ከናይሮቢ ወደ እስራኤል የመጣ እንግዳ ይህ ነው የማይባል ከግምት ሁሉ በላይ የሆነ ታላቅ እርዳታ አበረከተ። እንግዳው ተራሱ አልነበረም፣ የፕሬዝዳንት ጆሞ ኬንያታ ሚስረኛ ነበረ። ዴይሊ ኔሽን የተባለውን ጋዜጣ እንዲመራም በችሎታው ከፍተኛነት የተመረጠ ነበር። ይህ ጋዜጣ በ1961 ዓ.ም ሲቋቋም ኬንያ ወደ ኡሁሩ ነጻነት ምዕራፍ በመሸጋገር ላይ ስለነበረች የተሻለ ግንኙነት ለመፍጠር ተብሎ ባጋ ካህን የሚረዳ ነበር። በዚያው ዘመንም በዩጋንዳና በኬንያ የምታተሙ ዴይሊ ኔሽን የተባሉ ጋዜጦች ሁለቱም አገሮች ነበሩ፣ ግን ሁለቱም በአንድ አጠቃላይ አቋም ይተዳደሩ ነበር። ይሁንና እንግሊዝ ከሁለቱም አገሮች እየለቀቀች ስትወጣ ገና በመቋቋም ላይ የነበረው የምስራቅ አፍሪካ ህብረት ወደ መፈራረሱ ሲያመራም ጋዜጦችም ተለያዩ። ስለዚህ የጋዜጦች አዘጋጆችም የነበሩት እንግሊዛውያንም በአፍሪካውያን ተተኩ። በኬንያ ለነበረው ጋዜጣ አዘጋጅ የሆኑትም ጆርጅ ጌትሂ ይባላሉ። እስራኤል በዚህ ጭንቅ ተወጥራ በምታቃስትበት ወቅት ጆርጅ የእስራኤል መንግስት እንግዳ ይሆንና ከቴህራን ይገባሉ። ግን ስለ ጉብኝታቸው የወጣ መግለጫ አልነበረም። እርሳቸውም ለዚያ ችግር ይሰጣሉ ተብለው የሚጠበቁበትና የሚገመቱበት አንድም ነጥብ አልነበረም። ይሁንና ስለ ዩጋንዳና ስለ አሜን ብዙ ጉዳይ ያውቃሉ። በተለይም ለጋዜጣ ህይወት ስለሆነው ስለ መገናኛ አገልግሎት ሁኔታ ያጠኑት ስራ መጥቷል። ጆርጅን ተቀብለው ያስተናግዷቸውና ያነጋግሯቸው ሰዎች ለመረጃ ስራ ጠቃሚ የሆነች መግቢያ አግኝቶበታል። ይሁንና የፕሬዝዳንት አሜንና የፓሊስቲናውያንን የወዳጅነት ምክንያትና ሚስጥር እንዲከታተሉ ከተመደቡት ቡድኖች ይበልጥ ጆርጅ የሚያውቁት ነገር ይኖራል ብለው አላሰቡ ነበር። ያደር የወጣውና ጥቂቶቹም የኬንያ ባለስልጣኖች ወደ ቅያሜና ስጋት ያሸጋግሯቸው የኬንያና የፓሊስቲናውያንን ግንኙነትና መቀራረብ እንዲህ ኑሯል። ያሚንና የፓሊስቲናውያን ወዳጅነት የተጀመረው የመስመር ቁጥር 139 ተጠልፎ እንቴቤ ከማረፉ ቀደም ብሎ ነው። 300 የፓለስታይን ተወላጆች የሆኑ አደጋ ጣዮች ያሚን አጃቢዎችና ጠባቂዎች ሆኗል። እነርሱም አስፈላጊውን ትምህርት ሊቢያ ውስጥ የተማሩ ናቸው። ከእነርሱም ጋር በጠባያቸውና በሰውነታቸው እጅግ ጠጣራዎች የሆኑ ከአሚን ጎሳ የተመረጡ 6 ሴቶች አብረው ተሰልፈዋል። በትምህርቱም ሰልጥነውበታል። የዩጋንዳና የእስራኤል ወዳጅነት ተፋፍሞ በነበረበት ጊዜ እስራኤላውያን የወታደር መልእክተኞች ይሰሩበት በነበረውና የዳዊት ኮከብ ወይም ሰንደቅ ዓላማ ይውለበለብበት በነበረው ሕንፃ የፓለስታይን ሰንደቅ ዓላማ ተተክቶበት ፓለስታይናውያን ንቅናቄያቸውን የሚያቀላጥፉበት ሆኗል። ምንም እንኳን በግብር ላይ ተገልጾ ቤሳ ቤስትን ባይገኝበትም የሊቢያው መሪ ኮሎኔል ገዳፊ 10,000 ሚሊዮን ዶላር የኢኮኖሚ እርዳታ ለዩጋንዳ ለመስጠት ቃል በመግባታቸው አሚን በግዛታቸው ውስጥ የፓለስቲናውያን የመማሪያ ሰፈር እንዲቋቋም ፈቀዱ። በተጨማሪም ሐምሌ 28 ቀን 1975 ዓ.ም ካምፓላ ወይም ዩጋንዳ ውስጥ ተደርጎ በነበረው የአፍሪካ አንድነት የመሪዎች ስብሰባ ላይ የፓለስታይን ነጻ አውጪ ድርጅት አባሎችም ተካፋይ እንዲሆኑ ጋብዟቸዋል። ሩሲያ በሰጠቻቸው ሚግ የጦር አውሮፕላኖችም የፓለስታይን አባሎች እንዲማሩበት ፈቀዱላቸው። ከባድ ትምህርት ተግባርን ያቀልላል እያሉም አሚን የአልፋታን አባሎች የሚግ በራሪዎች እንዲሆኑ ማደፋፈር ቀጠሉ። በጥቅምት ወር 1975 ዓ.ም የዩጋንዳ ሬዲዮ ጣቢያ አንድ ስኳድሮን የሚሆኑ ፓለስቲናውያን ከዩጋንዳውያን ጋር ሆነው አድካሚና ከባድ የበረራ ትምህርት በማከናወን ላይ መሆናቸውን አስረዳ። የበራሪነት ትምህርቱም የሚሰጠው በደቡብ ዩጋንዳ ውስጥ ስለሆነ ሌላ መግለጫ እስከሚሰጥ ድረስ የሲቪል አውሮፕላኖች ወደዚያ እንዳይደርሱ ማስጠንቀቂያ ተሰጠ። የፓለስቲናውያንም ሆነ የአሰልጣኞቻቸው የዩጋንዳውያን ፓይለቶች ውጤት ወይም ሚዛን በተላለፉት መግለጫዎች ወይም ሪፖርቶች ሊገመት ይችላል። በ1975 እና 76 ዓ.ም ላይ አሰልጣኞቹ የአረብ ፓይለቶች በልምምድ ላይ እንዳሉ አውሮፕላን እየወደቀባቸው መሞታቸውን የተገኙት ሪፖርቶች ያመለክታሉ። በተለይም ጥቅምት 29 ቀን 1975 ዓ.ም የሱፍ ብራጌት የተባለ ፓለስቲናዊ ፓይለት ተጋጅቶ ይሞታል። ያ ሰው ከ1968 እስከ 1970 ዓ.ም ድረስ በቻይናና አልጄሪያ የተማረ ነበር። በሰሜን ዩጋንዳ የበረራ ትምህርት በሚማርበት ሰዓት
ዩጋንዳውያን ሲያበሯቸው ከነበሩ ሁለት አውሮፕላኖች ጋር ባየር ላይ እንዳሉ ይጋጩና ይሞታሉ። ያሚን የግል መልእክተኛ ባሉበት ሬሳው ወደ ደማስቆና አማን ይላካል። አሚንም ለያሲር አራፋት ባስተላለፉት የሐዘን መግለጫ በራሳቸውና በዩጋንዳ ጦር ሰራዊት ስም የሐዘን ተካፋይነታቸውን ይገልጻሉ። አሚን ፓሊስታይኖችን ለመርዳትና ለማቀፍ የገፋፋቸው የርዕዮተ ዓለም ወይም የመሠረተ ሐሳብ ጉዳይ አይደለም። በሚያዝያ ወር 1976 ዓ.ም አሚን የኢኮኖሚ እርዳታ እንዲደረግላቸው ለአረብ ሊግ መልእክት ያስተላልፋሉ። ሊጉም ጥያቄያቸውን ለባለ አገሮች ያስተላልፈላቸው መሆኑን ይገልጽላቸዋል። በዚህም የተነሳ አሚን በአረብ አገሮች ላይ ወቀሳ መሰንዝራቸውን ይጀምራሉ። ከዚያም ቀጥለው የዩጋንዳ ችግር ሁሉ ፓሊስቲናውያኖችን በመርዳት ሊወገድ ይችላል ብለው ፊታቸውን ማዞራቸውን የናይሮቢ ዴይሊ ኔሽን ጋዜጣ ይጠቁማል። የፓለስታይን ድርጅትም ቤሩት ውስጥ ባወጣው መግለጫ ዩጋንዳ ለድርጅቱ አባሎች የበረራ ትምህርት በመስጠት ላይ መሆኗን ገለጸና ወታደራዊ እርዳታ የሚያደርግላት መሆኑን ያፈስራል። ፓለስታይንና ደቡብ አፍሪካን ከጽዮናውያንና ከፋሽስቶች ነጻ ለማውጣት በሚደረገው ጥረት ዩጋንዳ ተባባሪነቷን እንደማታቋርጥ አሚን በማረጋገጥ ለያሲር አረፋት ይገልጻሉ። የፓለስታይንን ፓይለቶችም በቤተ መንግስታቸው ሰብስበው ባደረጉላቸው ግብዣ ላይ በርሳቸው ትእዛዝ ስር እንዲሆኑ ያሲር አረፋት ማዘዛቸውን ይገልጹላቸውና እናዛዛቸው እንደመሆነ የመጠን የፓለስታይንን የአረብንና የአፍሪካን ችግር በሚመለከት ተግባር ሁሉ ላዘምታችሁ ይችላሉ። ስለዚህ እስካላችሁ ድረስ በአገራችሁ እንዳላችሁ ቁጠሩት። ፓለስታይን አገራችሁ ለምትጠይቃችሁ ግዳጅ ሁሉ እዚሁ መዘጋጀትና መጠናከር ይኖርባችኋል። ጠላትን የምትዋጉ እናንተ ብቻ አይደላችሁም። ፓለስታይንን ነጻ ለማውጣት የሚፈልጉ አገሮችና የዩጋንዳም ጭምር ናት እንጂ ብሏቸዋል። አደጋ ጣዮቹ ፓይለቶች ለማሰልጠን የአሚንን አገልጋይነት ለምን ፈለጉ? መልሱን አንድ የአደጋ ጣዮች አዛዥ የሆነው አቡጀራ እንዲህ ሲል ይሰጣል። ክቡር ጄኔራል፣ ወንድሞቻችን የምንላቸው የአረብ አገሮች ያላደረጉልን እርዳታ ነው እርሱ የለገሱልን። ለትግላችን የሚረዱንም የአየር ኃይል አቋም እንፈልጋለን ብሎ አሚንን በስብሰባ ያመሰግናቸዋል። በዚህም አነጋገሩ አሚንን ያስደስትና ወዳጅነታቸውን ያገኛል። እንግዲህ በዚህ አንጻር የሚደቀነው ሌላው ጥያቄ ደግሞ ፊልድ ማርሻል አሚን ስልጣን እንዲጨብጡ እስራኤል ከረዳቻቸው እንደምን ይህን ወደ መሰለ ጥላቻ መሩ? ሌላው ቀርቶ ሕይወታቸውን እንኳን የታደገችላቸው አንድ በምህጻረ ቃል ዞኒክ የተባለ የሚጠራ ዚብ ሻም የተባለ እስራኤላዊ የጦር መኮንን ነበር። ታሪኩም እንዲህ ነው። በ1965 ዓ.ም አሚን የዩጋንዳ ጦር ምክትል አዛዥ በነበሩበት ጊዜ ዚብ በካምፓላ ለነበረው የእስራኤል ወታደራዊ ጓዳ አዛዥ ነበር። በዚያ ጊዜም አሚን የጦር ሰራዊቱን ልዩ ልዩ ክፍሎች አዘውትረው ይጎብኙ ነበር። ለዚሁ ተግባር የሚያገለግልም አንድ ዳኮታ አውሮፕላን ከእስራኤል አየር ኃይል ተልኩላቸዋል። እርግጥ ነው ፓይለቱም እስራኤላዊ ነበር። በምዕራብ አባይ የሚገኙትን የጦር ክፍሎች እንደተለመደው ሊጎበኙ አሚን በዚያው አውሮፕላን ተሳፍረው ይጓዛሉ። በዚያው ሰዓት ደግሞ እነዚያው የሚጎበኙት የጦር ክፍሎች መኮንኖች አሚንን ለመግደል ማቀዳቸውን ዚብ በመረጃ ይደርስበታል። ወዲያውም አሚንን ጭኖ በበረራ ላይ ለነበረው እስራኤላዊ ፓይለት በፍጥነት ወደ ካምፓላ እንዲመለስ ትዕዛዝ ያስተላልፍለታል። እነዚያም የቆደቡ መኮንኖች ቆቁ ብለው ይቀራሉ። አሚን ነገሩን እንደሰሙ ዚብን ከልብ ያመሰግናሉ። ፕሬዝዳንት ሚልተን አቦቴም ዚብን ጠርተው ከልብ አመስግነውታል። ከዓመታት በኋላ አሚን ፕሬዝዳንቱን ፈንግለው ስልጣን ሲይዙ እርሳቸውን ለመግደል ሙከራ በተደረገበት ሰዓት አቦቴ የሚጠብቃቸው ድል ይኸው መፈንቅለ መሆኑን ቢያውቁም ኖሮ ምን አይነት እርምጃ መውሰድ ይችሉ እንደነበረ ዚብ በአድናቆት ሁኔታዎችን ያምሰልስላቸዋል። በዩጋንዳ ውስጥ ከነበሩት ተጠሪዎች ወይም መሪዎችና የፖለቲካ ፓርቲዎች ጋር ለመጀመሪያ ጊዜ መቀራረቡና መገናኘቱን የመሰረቱት ኬንያ ውስጥ የነበሩት የእስራኤል የውጭ ጉዳይ ሰራተኞች አሽርናይም ናቸው። ያንም ምስጢራዊ ግንኙነት ሲጀምሩት በኬንያ የነበረው የእንግሊዝ ምስጢራዊ የመረጃ ድርጅት እንዳይነቃባቸው በከፍተኛ ጥንቃቄ ነበር። አሽርናይም ምስጢራዊ ግንኙነቱን የጀመሩትም ዩጋንዳ ነጻነቷን እንዳገኘች የመጀመሪያው ፕሬዝዳንት ከሆኑት ከአቡቴ ጋር ነበር።
ዩጋንዳ ነጻነቷን እንደተጎናጸፈችም የእስራኤል መከላከያ ሚኒስቴር ዋና ዳይሬክተር የነበሩት ሸሞን ፕሬስ ለጉብኝት ዩጋንዳ ይገባሉ። ወዲያውም የዩጋንዳን የጦር ሰራዊትና የአየር ኃይል እንዲቋቋምና እንዲያሰለጥኑ ጥያቄ ቀርብላቸዋል። ሸሞን ይህንን ጥያቄ ታቅፈው ወደ እስራኤል ይመለሱና ለመንግስታቸው ያቀርባሉ። ነገሩም ተቀባይነት አግኝቶ በሚያዝያ ወር 1963 ዓ.ም ምረት የእስራኤልና የዩጋንዳ ወዳጅነት የውጭ ጉዳይ ሚኒስቴር በነበሩት በጎልዳ ሜር ፊርማ ይጸድቃል። ስምምነቱን በስራ ለመግለጽ ኮሎኔል ሻም የእስራኤል ወታደራዊ ጓድ ኃላፊ ሆነው ዩጋንዳ ይገባሉ። የዩጋንዳንም ወታደራዊ አቋም እንዲጎበኙ ይደረጋል። ብዙ ጅግ በጣም ብዙ ስራ እንደሚጠብቃቸው በጉብኝቱ ወቅት ለመረዳት ይችላል። በዚያ ጊዜ የነበረው የዩጋንዳ ጦር ሰራዊት ከ700 እስከ 800 የሚደርሱ ወታደሮች የያዘ የአንድ ሻለቃ አቋም ነበር። ያንንም ጦር የሚያዝቱና የሚያሰለጥኑት እንግሊዛውያን መኮንኖች ነበሩ። ይሁንና የአገረኛ ሻለቃ የነበረው ችሎታ ከሰልፍ ትዕይንት ያልዘለለ ነበር። ለክብረ በዓል ድምቀት ግን በጣም የሰለጠነ ይዞታ ነበረው። በዚያን ጊዜ ያን የሻለቃ ጦር የጎበኙት እስራኤላውያን መኮንኖች የሚያመኑበት ጉዳይ በዚያ አቋም ላይ የነበረውን ጦር ወደ ፍጹም ተዋጊነትና ወታደራዊ ጥንካሬ ለማሸጋገር ብርቱ ጥረት የሚጠብቃቸው መሆኑን ነበር። ከሻለቃው ጦር ጥቂቱን ጓድ ለብቻ ማሰልጠና የእግረኛ ተዋጊነትን ስልት መስጠት ጀመሩ። ከዚያም ፕሮግራሙ እየተስፋፋ ሄደና ዩጋንዳውያን ወታደሮችና መኮንኖች ለእግረኛ ተዋጊነትና ለፓይለትነት ትምህርት ወደ እስራኤል ይላኩ ጀመር። የእስራኤሎቹ አሰልጣኝነት ያስደስታቸው አቦቴም የልዩ ፖሊስ ኃይላቸውንም ጭምር እስራኤላውያኖች እንዲያስተምሩላቸው ጠየቁ። የበረራ መማሪያ አይሮፕላኖችና አሰልጣኞች በብዛት ከእስራኤል ተላኩና የዩጋንዳን አየር ኃይል አቋም ከመሬት ወደ አየር አመጠቁት። ሌላው ቀርቶ የቴክኒክ ትምህርት ቤት ጭምር ዩጋንዳ ውስጥ አቋቁመዋል። የዩጋንዳ ሁለተኛው ዓመት ነጻነት በዓል በተከበረበት ዕለትም ዩጋንዳውያን ፓይለቶች 6 ጄት ተዋጊ አውሮፕላኖች እየበረሩ በሰልፉ ላይ አለፉ። በዚያን ጊዜም ሆነ እስከዛሬ ድረስ እስራኤሎች የተገነዘቡትና ያመኑበት ነገር ቢኖር የእንግሊዝ የቀኝ ግዛት ይዞታ የአፍሪካውያንን ነጻነት ኃላፊነትና ብርቱ የተዋጊነት ችሎታቸውን አፍኖትና ቆርቁዞትም እንደኖር ነበር። በዚህም የተነሳ ኢዲ አሚን ካምፓላ ውስጥ ከነበሩት እስራኤላውያን ጋር ልዩ የሆነ ቤተሰብነት ይመሰረታሉ። ምናልባትም ያን ወዳጅነትና መቀራረብ የገፋፋውም አሚን ቴላቪቭ ለጉብኝት በሄዱበት ወቅት የተደረገላቸው የእኩልነት መስተንግዶም አስደስቷቸው ስለነበር ይሆናል። እስራኤልን ጎብኝተው በተመለሱም ቁጥር አድናቆታቸው እየገነነ የመጀመሪያው የፓይለቶች መሳሪያ ጀት አውሮፕላን ውል አልቆ በመርከብ ተጭኖ ዩጋንዳ ሲገባ ይህን የተቆራረጠ ብረት እስራኤሎች እንደምንገጣጥመው ወደ ጀትነት እንደሚለውጡት ለማየት አሚን እጅግ ጓጉበት። ጀቱም እንደተገጣጠመ በመጀመሪያ አሚን ተሳፍረው በረሩበት። አድናቆታቸውም እጅግ ሆነ። ቆይቶም እስራኤሎቹ አንድ ነገር እንዲሸልሟቸው ጠየቁ። ያም ሽልማት ወደ ሞሪሼስ ለአፍሪካ አንድነት ስብሰባ ሐምሌ 2 ቀን ሲሄዱ ከደረታቸው ያላወለቋት የአየር ወለድ ምልክት ነበር። ከዕለታት አንድ ቀን አሚን በካምፓላ ለነበረው የእስራኤል ወታደራዊ ጉዳይ ምክትል ኃላፊ ለኮሎኔል ሻህም አንድ ሐሳብ አቀረቡ። ይህም ከኮንጎ እየተዘረፈ የተከማቸውን የወርቅ ክምር ለመሸጥ እስራኤል እንድትተባበርላቸው ነበር። ይህንም ጥያቄያቸውን እንዳታንጠረጥስባቸው አጥብቆ ጠየቁ። በዚያ የድብብቆች ገበያ ገብቶ መካፈሉን ደግሞ የእስራኤል መንግስት ተቃወመ። ባንኮች ግን ወርቁ የተገኘበትን ቦታና የሚያስከትለውንም ውዝግብ ሳያጤኑ ከጥቅም ውስጥ ተዘፈቁበት። ይሁንና ይኸው የወርቁ ገበያ ጉዳይ በአሚን ላይ ሌላ ቅሬታ አሳድሮባቸዋል። በተለይም ጎረቤታቸውን ታንዛኒያን እስራኤሎች እንዲደበድቡላቸው አሚን ያቀረቡትን ጥያቄ እስራኤል ፈጽማ ባለመቀበሏ ቁጣቸው እየገነፈለ ሄደ። ምንም እንኳን አሚንም ቢያስቆጣም ቅሉ የሁለቱ አገሮች ወዳጅነትና መቀራረብ ፈጽሞ ወደ መበጣጠሱ ይደርሳል የሚል ግምት ግን የእስራኤል የውጭ ጉዳይ ሚኒስቴር አልነበረውም። ግን ደመገንፍሉና ቁጡ አሚን ያን እምነትና ተስፋ መሰሱት። በየካቲት ወር 1972 ዓ.ም አሚንና የሊቢያው ጋዳፊ ባወጡት የጋራ መግለጫ ላይ የአረብ ሕዝብ ጽዮናዊነትና ቅኝ ገዥነትን ለማስወገድ በሚደረገው ትግል የሁለቱ መሪዎች እርዳታ እንደማይለየውና
በጦር ኃይል የተያዙትን የአረብ ግዛቶች ለማስለቀቅ በሚደረገው ትግል የፓለስቲናውያን መብት ተጠብቆም ወደ ሀገራቸው እንዲመለሱ የሚደግፉ መሆኑን ያውቃሉ። በመጋቢት ወር 1972 ዓ.ም በዩጋንዳ የነበሩት የእስራኤል አምባሳደር የፕሬዝዳንቱን ውሳኔ መጠባበቅ ጀምሩ። በጉዳዩ ከዩጋንዳ የውጭ ጉዳይ ሚኒስቴር ባለስልጣን ጋር ሲወያዩበትም አሚን ምንም ቢሆን ከእስራኤል ጋር ያላቸውን ግንኙነት ሁሉ እንደማይቆራረጡት ባለስልጣኑ ገለጹላቸው። ግን ከ24 ሰዓት በኋላ የዩጋንዳና የእስራኤል ቁርኝት የተበጣጠሰ መሆኑን የሚገልጽ ደብዳቤ አምባሳደሩ ደረሳቸው። በብዛት የሚቆጠሩ እስራኤላውያንና ቤተሰቦቻቸው በሌሊት ከኢንተቢያ አየር ማረፊያ እየተነሱ ወደ ሀገራቸው እንዲጓዙ ተገደዱ። ቀጥሎም በቅኝ ገዥነታቸው ዘመን የአሚንም መንፈስ ሲያቆስሉ የነበሩት እንግሊዛውያንም ጭምር ከነጓዝ መንጓዛቸው ከዩጋንዳ እንዲወጡላቸው አስገድዷቸው።